ወደ ጌቶች ጌታ ነገስታት ንጉስ ሰላም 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 ኢየሱስ ያድናል። እግዚአብሔር ታንኪዩ ታንኪዩ ሰላም ብያለሁ። ሰላም ሰላም የጌታ ሰላም ጸጋ ጌታ ሰላም ጸጋ በአራቱ አቅጣጫ ኢየሱስ ያድናል። ሰላም ነው ወይ? ጌታሽ ጌታ ነው። በአራቱ አቅጣጫ ኢየሱስ ጌታ፣ ሰይጣን ሌባ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ዛሬም እግዚአብሔር እናመሰግናለን። አቲንክ ዛሬ ስለ ልብ ነው የምንማረው። ልባችሁን የእግዚአብሔር ቃል ጠብቅ ይላል፣ አጥብቃችሁ ጠብቅ ይላል። እና ዘመኑ ራሱ አመፅ የበዛበት ዘመን ነው። ስለዚህ ልብን ካልጠበቅ እዛ ላይ ሁሉ ነገር ያለው ማለት ነው። እግዚአብሔር አሁን ጉዳዩ ከልባችሁ ጋር ነው፣ ካላችሁ ነገር አይደለም፣ ከውጭ ጋር አይደለም፣ ከልብ ጋር ነው። ስለዚህ ደግሞ ለጌታ ስትመጡ ይሄ ድንጋዩን ልባጡቶች ስጋ ልብ ይሰጣቸዋል። እና አቲንክ አጭር ጸሎት ጸልያለሁ በጌታ በኢየሱስ ስም ሬዲዮ ላይ ማለው እና በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ዛሬም ቅዱስ እግዚአብሔር ሆይ አንተ በምሕረትህ ቀን ገልጠህ ሰጠናል። ማለዳ ማለዳ ምሕረትህ አዲስ ያልጠፋ ነው። ከምሕረትህ የተነሳ ዛሬ ምድር ያልጠፋችሁ ነገስታት ያልጠፉት ከምሕረትህ የተነሳ ነው። በጌታ በኢየሱስ ስም በማለዳ ምሕረትን እንጠግባለን ተብሎ ተጽፏል። በኢየሱስ ስም ስለ ምሕረትህ ተባለ። ዛሬም ከፍ ከፍ በል ስም ይባረክ። ዛሬም አስተማሪያችን የእግዚአብሔር መንፈስ ጸጋም በማላችን ስለምታስተምረን የቃልን ደጆች ስለምትገልጥ ቀንበሩን ስለሚሰበሩን እናመሰግናለን። በዚህ በኔትወርክ ላይ እየሰራ ያለ መንፈስ እያባለ ያለ መንፈስ በኢየሱስ ስም ረገምኩት። ዛሬም በምድራችን ላይ እዛ በኢትዮጵያ የተጀመረው በመቀሌ ፍጻሜ ስላለው እናመሰግናለን። ምንም የሚያቆመው ነገር ስለሌለ እናመሰግናለን። ቅዱስ አባቶ ክብሩን ለአንተ ይሁን። ደም ማፋሰስ ስለቆመ እርቅን ጌታ የሚያስተ ተራርቁ ብፁዓን ናቸው ተብሎ ተጽፏል። ይሄን የሚቃወም ሁሉ ጌታ ሆይ አንተ በአንቺ ላይ ጌታ በተነሱ በሚፈርዱብሽ ምላስ ትፈርጃለች ተብሎ ተጽፏል። ጌታ እግዚአብሔር ጸጥ ስለሚሉ እናመሰግናለን። በዚህም ሀገር ደግሞ ጌታ እግዚአብሔር ጻድቅ ሬን ስላደረገ በኢየሱስ ስም ይሄ ኮንግረስ ስለተለወጠ ዋይት ሃውስ ስለተለወጠ እናመሰግናለን። ዛሬ በኢየሱስ ስም ክብሩን ለአንተ ይሁን። ከፍ ከፍ በል። ጻድቃን በበዙ ጊዜ ህዝብ ደስ ይሏል ተብሎ ተጽፏል። ዛሬም ጻድቃን ስለሚበዙሉ እናመሰግናለን። ክብሩን ለአንተ ይሁን። ለሁሉ ተባረክ። ከፍ ከፍ በል ስም ይባረክ። በኔትወርክ ለሚሰራ መንፈስ ይመታ። ዛሬም ጆሮ ይከፈት። ዛሬ የምንማረው ትምህርት ልቡ የቆሰለውን እንዲፈወስ በኢየሱስ ስም ጸልያለሁ። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። በኢየሱስ ስም አሜን። ልቡ የቆሰለው የማንም ልብ አይወደቅ አለ ዳዊት። ዛሬ ሰዎች ልቦ ሰው ስትወርቅ ልብ ነው የሚወርቀው። ልባችሁ ከወደቀ ሁሉ ነገር ያለው እዛ ላይ ነው። ሌላ ምንድነው? በብዙ ነገሮች መቁሰል ይመጣል። ልብ አለ፣ በትዳሬ ላይ መቁሰል አለ። ደግሞ ፍቅር ምናምን ተይዞ ምናምን ከዛ በኋላ ልብን ሰተሽ ልብሽን ሰተሽ ምናምን ልብን ሰተ ምናምን መቁሰል ብዙ ነገሮች አሉ። ግን የእግዚአብሔር ቃል እኮ ዛሬ የሚያዘን ልባችሁን ጠብቁ ነው፣ አጥብቃችሁ ልባችሁን ጠብቁ ነው የሚለን። እና ኢየሱስ ያድናል። አሜን። ወይም ጌታ ኢየሱስ ጌታ ነው። እንግዲህ ጸጋ ይብዛላችሁ በዓለም ዙሪያ። አቲ ባለፈው ስለ እግዚአብሔር ጽድቅ ተማረን። ጌታ ብሶ ዮሐንስ ማቴዎስ ምዕራፍ 6 ላይ ቁጥር 32 ላይ አስቀድማችሁ ፈልጉ ያለንን አስፈልግማችሁ ፈልጉ የእግዚአብሔር መንግስት ከዛ ሁሉ ይጨመርላችኋል። እሱን አቲ ሶስት ክፍል አስተማርኳችሁ። ምክንያቱም እኔና እናንተ አስቀድመን መፈለግ ያለብን ይህንን ጽድቅ ነው። ይህንን ጽድቅ ማይንድ ከሆነን ሁሉ የኛ ነው። የእግዚአብሔር ቃል ይሄ ጽድቅ ሁሉን ነገር ያመጣል ብያቸዋለሁ። መፈለግ ያለብን ይሄ ጽድቅ ነው። በዚህ ላይ ከተመሰረትን ምንም የመጡ ነገሮች ምንም። ጌታ እኮ ቃሉን ሰምቶ የሚያደርግ ቤቱን በአለት ላይ ሰራ አለ። ነፋስ መጣ፣ ዝናብ መጣ፣ ገፋ፣ አልወደቅም። ግን ቃሉን ሰምቶ የሚያደርግ ቤቱን በአሸዋ ላይ ሰራ ይላል። አያችሁ፣ ይሄ ጽድቅ ቃል በዚህ ጽድቅ ላይ መመስረት አለብን። ከተመሰረትን ኢቭን ራሱ ታውቃላችሁ፣ ዙፋን ራሱ የሚጸናው በጽድቅ ነው። ዛሬ አልኳችሁ በዓለም ያሉ ነገስታቶች በዚህ ጽድቅ ቢመሰረቱ ብዙ ችግር በሌለ ችግር በቀነሰ ማለት ነው። ብዙዎቹ ግን በጽድቅ ላይ ተመሰረቱ። ዙፋናቸው በጽድቅ አይደለም፣ በአመፃ በምናምን በቃ በጉልበት በምናምን፣ ግን መጨረሻ ላይ ወረደ። በጣም የሚያስገርማቸው ትዝ ይላቸዋል፣ እዛ ሳዳም ሁሴን በሀይል እኮ ነው ገንጥሎ ገብቶ በቃ አሁን እሱ አይማሙት አማሞት ሞት ምጥራቸው ሁሉ ነገር እያየን አይደለ የሚሆነው። ነገስታቶች ሲከረባበቱ ምናምን ለምን? አመጣጣቸው በጽድቅ አይደለም። ጽድቅ ካለ እግዚአብሔር አለ። እግዚአብሔር ሪስፖንሰር ይሆናል። እግዚአብሔር ስፖንሰር ይሆናል። ለምን መሰለህ? እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል ይላል። እግዚአብሔር ጻድቅ ነው። አይሱ በጽድቅ መመላለስ አለ። አሁን ይህን ጽድቅ ሲገባ አሰት ትጠላለህ። ምሳሌ 13 ቁጥር 5 ላይ ጻድቅ አሰት እየተናገርክ ጴንጤም መጠንቀቅ አለብህ። ይህ ጽድቅ አልገባህም።
እሱ ዕብራዊ ምዕራፍ 12 ላይ ገና የጽርቅ ቃል አለ እኮ ወተት ነው የሚያስፈልገ መማር እንደገና ይህንን ጽርቅ መማር አለባቸው። ይሄ ጽርቅ የገባው ሰው አይዋሽም። ይሄ ጽርቅ የሚገባው ሰው ሩሩ ነው። ይሄ ጽርቅ የገባው ሰው እግዚአብሔር ይሰማዋል። የእግዚአብሔር አይኖች ወደዚህ ወደ ጻድቃን ናቸው፣ ጆሮዎችም ለጸሎት ተከፍተዋል። ምንም ትግል አያስፈልግም። ማሳት መጸለይ አያስፈልግም። እግዚአብሔር እንዲሰማ ምንም ትግል አያስፈልግም። መታገል ምናምን ንጹህ እግዚአብሔር እንዲሰማን ምናምን ተሳስተሃል። ይሄ ጽድቅ አልገባም። በመጾም እግዚአብሔር ይሰማኛል ማለት እግዚአብሔር ስለ ጾምክ ነው የሚሰማ። ቀየቱ እንደ ቃሉ ነው እንጂ እግዚአብሔር እንደ ፍቃዱ ስትጸልዩ ነው የሚሰማ እንጂ ስለ ጾምክ አይደለም እግዚአብሔር የሚሰማ። ምን አይነት ነገር ነው? ስለ ጾምክ አይሰማም እግዚአብሔር። እንደ ፍቃዱ ስትጸልይ ይሰማል። እሱ አላለበኩም እንደ አንደኛ ዮሐንስ 5 ላይ 14 ላይ እንደ ፍቃዱ አንዳች ብንለምን ይሰማል አለ። ስለዚህ ሬዲዮ ላይ ማለው ኢየሱስ ጌታ ነው። አይ ቲንክ ዛሬ ስለዚህ አላስተምርም፣ ወረድ አስተምራለሁ። ዛሬ ኢየሱስ ጌታ ነው። ስለ ልብ እንማራለን። ስለ ልባችሁ ማለት ነው። ልብ እንግዲህ ሲገባችኋል፣ አይ ቲንክ አንድ ቃሉን ላንብብላችሁ፣ ሁለት ቃል ላንብብላችሁና ዛሬ ቁጥር አንድ ነው ማስተምረው፣ ቁጥር ሁለት ደግሞ ማክሰኞ ዕለት ፓርቱ ቅደም ስለማስተምር እና እንማራለን ማለት ነው። ልብ ወገኖቼ መሰረት ነው። ልባችሁ ወገኖቼ ከታመመ በቃ ኤቭሪቲንግ ታመማል። ያሳያችኋል፣ ሁለት አይነት ልብ እንዳለ አሳያል። ግን ቃሉን ላንብብል መጀመሪያ የእግዚአብሔርን ቃል አንደኛ ላይ ምሳሌ 4:23 ላይ ሰዎች አስገቡ፣ ጋብዟቸው። ይሄ ያስፈልጋል በጣም። ልባችሁ ትፈወሳል፣ ይፈወሳል። በጣም እግዚአብሔር ዛሬ ይፈውሳቸዋል። ኃይለኛ ፈውስ ይመጣል። በቃ ሰዎች ልባቸው ነው የሚሰበረው። ልብሽ ከተሰበረ በቃ አለቀ። በቃ ዳውን ትሄዳላችሁ። ትዝ አላችሁም እዛ አንደኛ ሳሙኤል ምዕራፍ 17 ቁጥር 30 ላይ የማንም ልብ አይወደቅ አለ ጎልያድ ቆሞ ማለት ነው። ዛሬ ምናልባት በበሽታ ዶክተር መድኃኒት የለውም ከተባለ፣ በሀዘን በተለያየ ምክንያት ልባችሁ ይቆስላል። በሐዘን እኔም በጣም የምወዳት እናቴ በጣም ቆንጅዬ እናቴ ሄዳችን በጣም ወዳት በጣም በጣም ከዛ ደግሞ ከአራት ወር በኋላ የእህቴ ባል በጣም በጣም ጌታን የሚወድ የእግዚአብሔር ሰው እንኳን ሰምቶ ነው ሄደ ወደ ጌታና፣ እንዲህ አይነት ሐዘን አለ። አሁን ኮቪድ ራሱ ያመጣ ሐዘን፣ ብዙ ነገሮች፣ ሰዎች ሐዘን ብዙ፣ በዲቮርስ በተለያየ ነገር ልባቸው ይቆስላል። ግን ፈዋሽ አለ፣ ኢየሱስ የሚፈውስ አለ። ግን የእግዚአብሔር ቃል ግን ልባችሁን ጠብቁ አለ። እኔና እናንተ ልባችን ካልጠበቀ ምን ይመስላችኋል? ወይ አፍቱ ልባችን መጠበቅ። እኔን ካልጠበቅኩኝ እግዚአብሔር አይጠብቅልኝም። ለመሰላችሁ አሁን ወደ ጌታ ስትመጡ የእሱ ልብ ነው ያላችሁ፣ የጌታ ልብ ነው ያለው። ግን ወደ ጌታ ካልመጣ የጌታ ልብ የለም፣ ድንጋይ ልብ ነው ያለ። የእሱ ወደ ጌታ መምጣት አለብን። ልብን ጌታ ጋር ስትመጣው የሚቀይረው መልክህን አይደለም፣ ልብሽን ነው የሚቀይረው። የእሱ ፍቅር ሲገባ ይሄ ፍቅሩ ያሸንፋል። በቃ የእሱ ፍቅር ልብ ላይ ነው፣ ሁሉ ነገር ያለው ልብ ላይ ነው። እግዚአብሔር የሚያው ልብ ነው። አሳያቸው ነው እግዚአብሔር የሚያው ልብ ነው። ልብ ትክክል ካሉ የምታረጋቸው ነገሮች ሁሉ ከልብ መሆን አለበት፣ ከአእምሮ አይደለም። ባለፈው ስለ እምነት ስንማር ሁለት አይነት እምነት አላልኳቸው? አንደኛ የአእምሮ እምነት አለ። የአእምሮ እምነት የቶማስ አይነት። ቶማስ ካላየ ኋላ ምንም አለ። ዛሬ ብዙ ሰዎች ካላየ አያምኑ፣ ማየት ይፈልጋል። የአእምሮ እምነት። የልብ እምነት ደግሞ እንደ አብርሃም አይነት እምነት፣ በልብ ታምናለህ። እግዚአብሔርን አሁን ከልብ ጋር እግዚአብሔር አሁን ጨዋታው ከልባችሁ ጋር ነው፣ ከአእምሮ ጋር አይደለም። አእምሮ እኮ ዱርዬ ነው። አእምሮ አንተነ 24/7 ማሰላሰል ያለብህ እንጂ እግዚአብሔር አይደለም። አእምሮ ላይ በቀን ኦልሞስት ከ4000 ሀሳብ በላይ ያልፋል። አእምሯችሁ አልዳነም። የዳነው ልብ አሳያቸዋል። ምንድን ነው የዳነው የሚለው ታሳያል። ቃሉን ላንብብ። ምሳሌ ምዕራፍ 24:23 ላይ በጣም ይነግረናል። እንደዚህ ይላል፣ አጥብቀ ወይም አጥብቀሽ እሰይ የምን አጥብቀ ወይም አጥብቀሽ ልብህን ጠብቅ የህይወት መውጫ በእርሱ ነውና ከእሱ ነውና። አጥብቀ ወይም አጥብቀሽ ልብን ጠብቅ፣ የህይወት መውጫ ከዛ ነው። አሁን መጠበቅ እንዴት አድርገን እንደምጠብቅ አሳያቸዋል። ልባችሁ ከልብ ልንገራችሁ፣ ልባችሁ እንትን ካለ በቃ አለቀ። እዛ ላይ ነው መሰረት ያለው። አሁን እዛ ላይ ነው እግዚአብሔር ራሱ ኤቭሪቲንግ ዲፖዚት የሚያደርገው። አሳያቸዋል። የመንፈስ ፍሬ ራሱ ያለው እዛ ውስጥ ነው ዲፖዚት የሚያደርገው፣ ዳግም ስትወለድ ማለት ነው። ልክ እንደ ባንክ ማለት ነው። ባንክ ዲፖዚት ምናምን እንደ ባንክ ማለት ነው። አሁን እዚህ ላይ ምን አለ? ጠጋ ልበል መሰለኝ፣ ይቅርታ አድርጉልኝ፣ ትንሽ ራቅ አልኩ መሰለኝ። ጠጋ ልበል፣ ጠጋ በል ሲባል ተስፋዬ፣ ጠጋ በል እሰይ፣ ጠጋ ብያለሁ። አሜን። ሁለተኛ ጥቅስ ያዕቆብ ላይ 1:26 ላይ እንደዚህ ይላል፣ አንደበቱን ሲያገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ዜሮ። ምን ልበለው? ዜሮ ሳይሆን ከንቱ ነው የሚለው። ዜሮ ልበለው ነ ዜሮ ነው በቃ። አንደበትን ሳትገታ
ምንን ታስታል አንደበት ምን ያስታል ማለት ነው ልብን ያስታል አንደበት ላይ ያለው ቃል ልብን በቃ ዜሮ አርጎታል በቃ አንደበት ተስተካከለ ማለት ነው አይ አንደበት ሳትገዛ እግዚአብሔርን ብታመን ብትል ልብ ስቶ አርጎ እግዚአብሔር አሁን ከልብ ጋር ነው የሚጫወተው የሚፈልገው ልብን ነው መስማት የሚፈልገው አየ ልብ ላይ ነው እግዚአብሔር ያለው አሁን እግዚአብሔር ሰው በሰራው አይኖርም ከእንግዲህ ላይ እኔና እናንተ እሱ ማደሪያ ነን በግንብ ውስጥ የለም እግዚአብሔር በፍጹም እንዲህ አይነት አምሮ ጴንጤ መውጣት አለበት እንዲህ አይነት የቡልም ኪዳን ማይን መውጣት አለበት እዛ ውስጥ እግዚአብሔር ግንብ ሰርተ እዛ ውስጥ አለ የለም ሁለት ሶስት ሆነ ስትሰበሰብ አለ ግን ካልተሰበሰብክ የለም እግዚአብሔር እዛ እግዚአብሔርማ ዳንስ ቤት ስትሄድም አለ አለኩ በደሲዮን ብትሄድ እግዚአብሔር አለ ሁሉ ስፍራ ኦምኒ ፖቴንት ነው እግዚአብሔር በሁሉ ስፍራ አለ እግዚአብሔር ሰይጣን ግን አንድ ሶስተኛ ነው ወደቀው ምንም ብዙ ስፍራ የለም ሰይጣን ግን ብዙ ሰው ሰይጣን በሁሉ ስፍራ ያለ ነው የሚመስላቸው ደሳስታ ሰይጣን የለም በሁሉ ስፍራ አንዳንዱም ከአየር ጋር የሚደባደቡ ምናምን ከአየር ጋር ምናምን አየር በኢየሱስ ባየሩ ምናምን እንደዛ ብሎ ነገር የለም ፖስት ባለ ቁጥር ሰይጣን ምናምን አይደለም እንደዛ ብሎ ነገር ሰይጣን ሁሌ ስራው ምንድነው ዲሲቭ ነው የሚያደርግ ያስታ በቃ እንዴ ነው ይዋሻል ይሸነግልሃል በቃ ሐሳብ ነው የሚሰጠ ሰይጣን ሁሌ ሐሳብ ነው የሚሰጠ ለዚህ ነው ይሁዳ ውስጥ ሐሳብ ገባናል ክርስቶስን አዘው ዛሬ ይያባላ በዘር ይያባላቸው በዘር በቃ ጽድቅን የሚያወዱ ሰላምን የሚያወዱ በቃ እንዴት ነው ርቀን የሚያወዱ በቃ አጋንንት እኮ ነው አምሯቸው ላይ ያሽከረከራቸው ያለው በቃ ያሽከረከራቸው ያለው ጥላቻ ከቶባቸው ጥላቻ በቃ የገዛ ወንድሙን ባጠገብ ያለው ወንድምን ያልወደድክ ያላየውን እግዚአብሔር እንዴት ወደደ አለዛ እሱ በጨለማ ነው ያለው ነው የሚለግዛው እንደውም ታቃለህ በቃ ሲኦል እየጠበቀ ነው አንተ ሲኦል እየጠበቀ ነው በቃ ምንም እንዳትጠብቅ መንግስተ ሰማያት ይደረለ ብለ ሲኦል እየጠበቀ ነው ብርሃን የለም አንተ ጋር ወንድምን ምጣላክ ሆነ ተሳስተሃል አማራውን ምጣላክ ሆነ ትግሬውን ምጣላክ ሆነ ወረሞን ምጣላክ ሆነ በዘር ምናምን ተባልተ ምናምን አረ ተው ግደለ በዘላለም ቤት ይሻልሃል ተው በኋላ ይሻልሃል እሱን ሉቃስ 16 ቁጭ ብላን በብያ አብታም ሰው ሲበላ ሲጠጣ ራሱ ሲኦልስ ያገኘ ጌታ እኮ ነው የተናገረው ያንን ሲኦልስ ገቅ ራሱ ያገኘ ሲኦልስ መግባት ይሻልሃል ዘላለም ትቃጠለበት ልትገባ ትፈልጋለህ አረ ተው ተመለስ በኋላ ይሄ ወንጌል የሰማው ቃል ይፈርድብሃል ወንጌል ነው የምነግረኛ ወንጌል ወንድምን ጥላ ብሎ አስተምረህ ወንድም ትቢተኛ ሁን ብሎ አስተምረህ ትሁት እንድትሆን ነው የሚያስተምረህ አሳያለሁ ዛሬ ይሄ ልብ ራሱ ትህትና ነው ልብ ያለው የጌታ ልብ የጌታ ልብ ባለኝ ካላችሁ የጌታ ልብ ትሁትና ሩህ ነው ሩህ ነው የጌታ ልብ ጌታ ልብ ከሌለ ከባድ ነው ስለዚህ እዚህ ላይ ምን አለ አንደበቱ ሳይገታ ምንን አሳተ ልቡን የሱ እኮ አምልኮ እያመለከው ነው ግን አምልኮ ከንቱ ነው አላወቀም ዝም ብሎ ሄዳል ቸርች እንጂ አንደበቱ አስቶል ልቡን እግዚአብሔር የሚፈልገው ልብ ላይ ያለው መስዋዕት የሚፈልገው ስለዚህ ዛሬ ስለ ልብ ስናስብ ሁለት አይነት ልብ አለ አንደኛ የተፈጠረ ልብ አለ ሁለተኛ መንፈሳዊ ልብ አለ ስፔሻሊ የእግዚአብሔር ቃል ስለ ልብ የሚናገረው መንፈሳችሁ ነው እንጂ የተፈጠረ ልብ አይደለም እግዚአብሔር ከዚህ ከተፈጠረ ልብ ጋር ጉዳይ የለውም ምን ማለት ነው ፓስተር የጉዳይ አለ ማለት ይሄ የተፈጠረ ልብ የሚረዳ አንተ ነው ደምን ሰርኩሌት የሚያደርገ ነው ይሄ ተፈጥሮ ልብም ከታመመ ዛሬ ስንት ሰው አለ ልብ የሚጠብቅ ስንት ሰው እና አንድ ጊዜ እንደው ማስተዋሳለሁ እና አንድ እግዚአብሔር ግልጋይ ነውና ሄድኳ ለዛ ሐኪም ቤት ማለት ነው ሊጸልይ ማለት አንዷ በቃ ልትጸልይ ነው ሊጸልይላት ሲል እሷ ወይ ልሞት ነው ወይ ልሞት ነው ትላለች አለ በቃ እኔ ልጸልይላት እየጀኩ ነው ወይ ልሞት ነው ወይ ከዛ ለጌታ ጠየቀ ጌታዎች ሴትዮ እኮ ለሞት ነው ይያለሽ ነው ምን ላድርግ አልኩት አለ ሻራብ በላት አለኝ አለ ጌታ ሻራብ ሰራት አለ ብርግግ አለች አለ ከዛ ለትሞት መሞት ትፈልጋለች መኖር አልኳት አለ መኖር ነው የምፈልገው መኖር ነው ከዛ ለካ የታመመች ልቧ ነው ከዛ ጸለየላት ልቧ ተፈወሰ ይኸውልህ ልብ ከታመመ ትሞታል ዛሬ ስንት የልብ ድካም ትሰማላችሁ ልብ ድካም ምናምን ትሞት ልብ ታም ያ የተፈጠረ ልብ ነው እሱ ከታመመ ተቆጣ ይሄ የተናገረ ያለው መንፈስ ነው አይ መንፈስ ነው የሚናገረው አይ ያሁን ለጌታ ስትመጣ ልክ ልብ ይሄ ልብ የሚቀይርል ምንም አይነት ሃይማኖት አይቀይርህም ሃይማኖተኛ ነው የሚያደርገ ሃይማኖት አይቀይርህም ምንም አይነት ሃይማኖት የተለያየ ሃይማኖት ስም ጥራ አትለውጥም ልብን አይቀይረው የሚቀይረው ወደ ኢየሱስ ስትመጣ ብቻ በቃ ልብ ለሱ ስትሰጥ ልብን ይቀይርልሃል አሁን እዚህ ልብ ላይ ነው ፍቅርን የሚያፈስልን ባለፈው ስለ ጽድቅ ሳስተምር ጽድቅ ያለው ልብ ላይ ሰው በልቡ አምኖ ይጸድቃል ባፉ መስክሮ ይድናል
ጽድቅ ያለው ልብ፣ ፍቅር ያለው ልብ። ይህ ፍቅር ሲገባ ነው እንጂ ፓስተር ተስፋዬ ስንት ነገር ያስጣለው፣ ጫቱን ብትል ዋጨው፣ መዋሸቱን ብትል ማታለል ያስጣለው ይህ ፍቅር ነው። ይህ ፍቅር ሲገባ ሁሉ ነገር ያስጥላል። ይሄ ፍቅር ካልገባ እንደምን መሰለህ አንተ የስጋ ፍቅር እንኳን አላየህም ሲገዳደር ምናምን ወደ እጃት ምናምን ፍቅር ያ ስጋ ነው ያ ስጋ። አሁን ለምሳሌ አምኖ ትዛላችሁ ብት ነው ማን ነው እሱ አምኖን የተባለ የዳዊት ልጅ እህቱን እኮ ነው የአቤሴሎምን ወዶ በቃ ወዲያ ወሬ ፓራጋ መንጋታው ጣላት። ያ የስጋ ፍቅር ነው። የስጋ ፍቅር አለ፣ የመንፈስ ፍቅር አለ፣ እውነተኛ ፍቅር አለ። እሱ የስጋ ነው እስከ መቃብር ነው። በቃ እስከ መቃብር ከሞተች በኋላ ሌላ ያገባል። በቃ በቃ ቻው ሄድሽ አንቺ ሌላ ያገባል። እንደ ውስጥ አላገባም ብለህ ትቀመጣለህ። እሷ ከሞተች በኋላ ያው ደርካ ሴት እሱ እስከ መቃብር ነው። እሱ የፍቅር እስከ መቃብር ነው። እሱ ግን ይህ ወገን ይሄ ልብ እግዚአብሔር የሚናገረው ልብ መንፈስን ይሄ የሚቀይርልህ ድንጋዩን ልብ የሚለው ጥል ኢየሱስ ነው። ወደ ኢየሱስ ካልመጣ ትግረው። ስለዚህ አልኩ ይሄ የተፈጥሮ ልብ ከታመመ ልትሞትም ትችላለህ። ይሄ መንፈስ ያው ልብ ደግሞ ወደ ጌታ ስትመጣ ልብን ስትሰጠው ልክ በቃ አሁን ተመቸው። አሁን እግዚአብሔር አሳያሉ ምሳሌ 23 ቁጥር 26 ላይ ልጄ ሆይ ልብን ስጠኝ ነው የምልህ። ሌላ ሀብታችሁን አይፈልግ፣ ገንዘባችሁን አይፈልግ፣ የእናንተን አስራት አይፈልግ፣ ምንም ነገር አይፈልግም። እግዚአብሔር ምንም አይፈልግም። እግዚአብሔር የሚፈልገው ልባችሁን ነው። በቃ ልብ ከተቀየረ ተለወጥክ። ልብ ላይ ሁሉ ነገር አሁን ከልብ ነው። በቃ እግዚአብሔር የሚሰማው ይልቅር ስትል ራሱ ከልብ ነው። በቃ ስትሰጥ፣ ስታደርግ፣ ስታገለግል ከልብ ነው፣ ከአእምሮ አይደለም። ልብ ላይ ነው ሁሉ ነገር። አሁን እግዚአብሔር የሚሰማው ልብን ነው። ስለዚህ አሁን ጌታ እግዚአብሔር ራሱ የሚያየው ልብን ነው። ሰው ውጭ ያያል። አንድ ቦታ ላንብብልህ፣ አንደኛ ሳሙኤል 16 7 ላይ እንደዚህ ይላል። ሰው ኦኬ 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 ሰው ፊትን ያያል፣ እግዚአብሔር ግን ልብን ይላል። ሰው አንደኛ ሳሙኤል 16 7 ሰው ልብ ፊትን ያያል፣ እግዚአብሔር ግን ልብን ያያል። አሁን እግዚአብሔር የሚያው ልብን ነው። የምታረጋቸው ነገሮች ከልብ መሆን አለበት። ግን ወደ ግድ የለምና ወደዚህ ልብ ካልተለወጠ በሃይማኖት ተሞልተ በዘር ተሞልተ በምናምን ተሞልተ ምናምን በቃ ያ የተሞላው ነገር ትምቀቱ ይቀጥታል። በቃ የእኔ ነው ትላል፣ የእኔ ብቻ ነው ምናምን ትምቀቱ ይቀጥታል። ምን መስላል? ጳውሎስ እዛ አራን ብቅን ሐዋርያ ምዕራፍ 9 በሃይማኖት ተሞልቶ ምናምን ኢየሱስ አደለ ያገኘው ልቡን አልቀየርበትም። አየ ወደ ጌታ ስትመጣ ሌላ ምንም የሚቀይር የለም። መላእክት አይቀይርህ፣ ጻድቃን የምትላቸው አይነውጡህም፣ ነበር አይቀይሩም። ሞኛቱን ኢትዮጵያ ህዝብ መመለስ አለብህ። እነሱ ምንም ማድረግ ምንም ስልጣን የላቸው፣ ምንም ስልጣን ጸሎት ስትጸልይ አይመልሱልህም። መላእክት ራሱ አይመልስልህም፣ ነበር አይመልስልህም። አንተ ምነ እግዚአብሔር ነው እንደ መላእክ። እግዚአብሔር እኮ ፍጥረት፣ መላእክ እኮ ፍጥረት ነው። ጸሎት የሚሰማ እግዚአብሔር፣ እነሱ ታዘው ነው ነገሮች የሚያደርጉት። ስታዘዙ ያደርጋሉ። የሚላኩ መናፍስት ይላቸዋል እግዚአብሔር ቃል። እንደገና እኔና እናንተ ደግሞ መዳንን የሚወርሱትን የሚያገለግሉ ይላል። መልአክ ፍጥረት ነው፣ መመለስ አይችልም። ጸሎት አይመልስልም መልአክ። ኧረ ተመለስ የኢትዮጵያ ህብተው ባለፈው ስላስተምር 81 አብሶ 81 መጽሐፍ 15 ያስተማረ ትምህርት ነው። ህዝባችን ነው እንዲህ ወደኋላ ያስቀረው፣ ወደኋላ ያስቀሯቸው። በቃ ያንን አናብቡላቸው። እዛ ላይ አብሶ ሞር ስለ መላእክት ነው የሚነግርህ። ከ15 መጽሐፍ ቅዱስ 66 ነው 81 አለ ነው 15ቱ የሚነግር ስለ ፍጥረታት ነው። ፍጥረታትን ነው አሁን ያንን ስላነበቡ ህዝባችን ተያዘ። በቃ እዛ ላይ ገባ። በቃ ማምለክ መልአክን ምናምን፣ ለመልአክ መስገድ ምናምን፣ መስዋዕት ምናምን፣ መስዋዕት ምናምን፣ ስለት ምናምን መሰለ። ኧረ ተው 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 ተው፣ ግድ የለም ተመለስ ይሻላል። ተው ብትመለስ ይሻላል ወደ እዛ። ለዚህ ነው ምድራችን እንዲህ አይነት ነገር መታወቁስ የገባቸው የኢትዮጵያ ድንኳን ሲጨነቃ ይዋለ። በቃ እንዲህ አይነት ችግሩስ የገባቸው ኢትዮጵያ ማምልኮስ ነው። እንዳትረሱ ለኢትዮጵያ ለኤርትራ ችግሯ ዳቦ አይደለም፣ መንፈሳዊ ልብ ይሃል። መንፈሳዊ መንፈሳዊ ለምንም አይደለም። ስለዚህ አሁን እግዚአብሔር ምን ፊትን ነው? ሰው ፊትን፣ እግዚአብሔር ልብን። ታዲያ ልብ ጋር ነው የሚፈልግ። ታዲያ ልብ ካልተለወጠ ሰው አንተ እንዳትረሳ፣ ሰው የሚታወቀው ልቡ ነው፣ ሌላ አይደለም፣ ውጪው አይደለም። ሴቶችም ዛሬ ማወቅ ያለባችሁ መልኩ ነው የምታዩ። ሴቶች ሸበላ ነው ሸበላ፣ ልቡ ግን አጋጋንት አለበት ውስጡ፣ አብሬ ሰይጣን አለ። ልቡ ግን ክፉ ነው። አንቺ ያየሽው መልኩን ውጪውን ያየሽው። ቅድም ሳነብል እኮ ሰው ፊትን ያያል፣ እግዚአብሔር ግን ልብ አለ። የእግዚአብሔር አይኖች ደግሞ በምድሩ ናቸው። አንድ ቦታ ላሳይ እንትን ላይ ሁለተኛ ዜና መዋዕል ላይ ምዕራፍ 14 ላይ እንደዚህ ናል።
እግዚአብሔር ልቡ በርሱ ዘንድ ፍጹም የሆነውን ያጸና ዘንድ አይኖቹ ሁሉ በምድር ሁሉ ናቸው። ልቡ በርሱ የሆነውን ያጸና ዘንድ አንድ ሁለተኛ ዜና መዋዕል 16 ቁጥር 5 ላይ 16 ቁጥር እግዚአብሔር ቁጥር 9 ላይ እግዚአብሔር ልቡ በርሱ ፍጹም የሆነውን አያውን እግዚአብሔር እግዚአብሔር ወገኖቼ እግዚአብሔር ጉዳዩ ከልባችሁ ጋር ነው፣ ከመልካችሁ ጋር አይደለም፣ ከሀብታችሁ ጋር አይደለም። ምንም ጂፕላስ ይኑር ማት አውሮፕላኑ ለምን ብርጌት አትሆንም? ይዶንኬር እግዚአብሔር ይዶንኬር እግዚአብሔር ያው ሁሉ የሰጠ እግዚአብሔር እኮ ነው። ስላላወቀ ነው እንጂ እግዚአብሔር እኮ ነው የሚሰጠ ጉልበት የሚሰጠ እግዚአብሔር ልታከማቸው ጉልበት የሚሰጠ እግዚአብሔር። አሁን እግዚአብሔር የሚያው ምንድን ነው? አይኖቹ የእግዚአብሔር አይኖች በምንድን ናቸው? አሳይ እንትን አሳያቸዋል። ኦኬ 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 ልቡ በርሱ የሆነውን ያጸና ዘንድ እግዚአብሔር አይኖቹ በምድር አያው ልብህን ያያል። ተዛለም ሐና ልቤ በእግዚአብሔር ጸና ነች። ልቧ ቆስሏላ አያህናው ንፍኒ ልቧን ታቆስሎ ነበር። ዛሬ አልኩ ዞ ራይ ምናምን ይዘመተ እኮ ነው የሃይማኖት ሰዎች ይነሱብሃል። በጴንጤሱ ጉድ ምነግረ የሃይማኖት ሰዎች አይቀበሉህም፣ ሰፖርት አያደረጉህም። በልክ ስላልገባቸው ኪንግደሙ ስላልገባቸው ነው። የኪንግደም አሰራር አልገባቸውም እንጂ አንተ ወንጌል ስትሰራ ትዛለም ዛ ዮሐንስ አትክ ዘጠኝ ላይ ነው አንዱ ሲያወጣ ዮሐንስ ከልክለው ሲል ከልክለው ጌታ ከእኛ ጋር አይደለም ከልክለው። ከአንተ ጋር ስላልሆነ ያ ሰውዬ ግዴታ ከአንተ ጋር መሆን አለበት? ተውት አለ ጌታ። እናንተን የሚቃወም ከእናንተ ጋር ነው። ተውት አለ አትከልክሉት አለ ጌታ። ለምን አሰሙ? ጌታ ያለው ለምን አትበሉ? ጌታ ያለው ለምን አታደርጉ? ጌታ ምን አለ? አትከልክሉት ይስራ። ተውት አለ። እናንተን የማይቃወም ከሆነ ያ ሰውዬ ይስራ የእግዚአብሔር መንግስት። ለዚህ ከሆነ ድል ላይ ይሆናችሁ ያለው ታብሶ አበሻው በቃ ድል ላይ ሆኑ። በቃ ድል ላይ በቃ ድንኳን ውስጥ ተቀምጦ ምናምን በቃ እኔ ብቻ ነኝ የኔ ቸርች ምናምን። አረ ውጣ። ተው። ስንት እያመለጠን ነው። ስንት ወደ ሲኦል እየገባ ነው። አንተ እዚህ በቃ ስትባሉ ምን መስላል? አብርሃም ድንኳን ውስጥ ሆኖ ሲያለቅስ አይደል ውጣ ያለው እግዚአብሔር? ዘፍጥረት 15 ውጣ ያለው ከድንኳን ውስጥ ሲያለቅስ ማለት። ዛሬ ስንት ጴንጤ ያለ ድንኳን ውስጥ ቁጭ ብሎ የሚያለቅስ? በቀደም ድንኳን ውስጥ ቁጭ ብሎ። አረ ውጣ፣ ግድ የለም ተውጡ። መውጣት ያስፈልግሃል፣ መውጣት ያስፈልግሃል። ውጡ፣ ጌታ ውጡና ሂዱን ያለ ወደ ዓለም ሁሉ ለፍጥረት ሁሉ ወንጌል እንደረሰ። እኔ እሱ ነው የረዳኝ፣ ከልቤ ንገረ፣ እሱ ነው ፓስተር ተስፋዬ። ምንም ነገር ላያቆመው የረዳኝ እሱ ነው። ወደ ዓለም ሁሉ ሂዱ የሚል ወንጌል ለፍጥረት አደረሰ። እኔ በቃ ያ ነው ውስጥ የተተከለው ያ ነው ወንጌል ማድረስ ነው። ሌላ ለሚሰማ ወንጌል አደርሳለሁ፣ ጆሮ ላለው ሰብካለሁ። ጌታ የሰጠኝ ኮሚሽን ምንድን ነው? ስበክ ነው። ወንጌል ስበክ ስበክ ስበክ። የሚሰማ ጆሮ ያለው ይስማ ነው ያለው እግዚአብሔር። ለሚሰማ ትሰብካለህ። አሜን። ስለዚህ አሁን እዚህ ላይ እግዚአብሔር ምን አለ? አሁን እግዚአብሔር ምን አለ ስናሳየን፣ በጣም ላሳያችሁ እንትን ላይ እንትን ላይ ኦኬ። አሁን ለምን መሰላችሁ? አሁን ልብ ላይ የሞላው ነገር ነው ወደ በቃ የሚወጣው። አፍ የሚናገረው ልብ ላይ የሞላ ነገር ነው። ለዚህ ነው አለ ልብን መጠበቅ አለበት። አየህ ልብ ላይ ያለው ነገር አብሶት ላይ ላንብብልህ። ማቴዎስ ላይ አይ ቲንክ ማቴዎስ 12:34 ላይ በልቡ ሞልቶ የተረፈውን አፍ ይናገራል አለ። አየህ ልብ ላይ የሞላው ነገር አፍ ይናገር። እንዳትረሳ ልባችሁ ልክ እንደ መሬት ነው። መሬት ታውቃለህ? መሬት ምንድነው ስራው? መዘራት አለበት። የሚዘራው ነገር ይበቅላል። ስንዴ ከዘራ ስንዴ ነው የምታየው። ልብ ላይ ምን እየዘራ ነው? አየ ልብ ላይ የዘራ እኮ ዘርዘርት አይደለ እንዴ? በጣም እግዚአብሔር ማስተዋል ይስጣችሁ። ወንድም ወንድም እንዲልቅት እንደገና ደግሞ እርቅ ሲመጣ በቃ ቁጣ ጋር ተነሳ ተነሳ በቃ እጅሬ ተነሳ። ደም ይፍሰስ እኮ ነው። ደም አልጠገበም፣ ገና አልጠገበም። በቃ የወጣቱን ደም አልጠገበም ሴጣን። ደም ስላልጠገበ ደም ፈለጋው ነው። አየ ደም ነው የሚጠጣው ሰይጣን እንድታውቅ። አየ ልብ ላይ የተዘራው ዘር ይበቅላል። ምንድን የተዘራው? ምንድን ልጆቻችሁ ላይ እየዘራችሁ ያላችሁ? እዚህ ሀገራው ጥቁር እና ነጭ ቀላም ነው ዋጋ የከፈሉት። አብሶ እዚህ ጥቁሮች ሙዚየም አለ፣ መተህ ብትመለከት ትገረማለህ። የከፈሉት ዋጋ ማለት ጥላቻ፣ የዘር ጥላቻ፣ የዘር ጥላቻ። ምን ይመስላል ጀርመን ራሱ የገደለው ኃይሎች እንዴት እንደጨፈጨፈ ሂትለር የሚሉት በየቦታው መንፈስ አለ። ጀርመን ብትሄድ አለ፣ እስራኤል ብትሄድ ዘር መንፈስ ነው። ምን መንፈስ ይጠፋል? እንደ መንፈስ ግን አንተ ኮንትሮል ካላረከው ይሄ ዘር አለ። አይ ልብ ላይ የሞላው አፍ ይናገራል። አይ ልብ ላይ ምንድን ነው የሞላው? የእግዚአብሔር ቃል ነው። አብሶ ቆላሳስ 3 ላይ 16 ላይ ይሄ ቃል በሙላት ይኖርባችሁ ይላል። አይ የእግዚአብሔር ቃል ማትሞላ ከሆነ የተሞላው ዘር ነው።
ዘር ነው። ዘር ምን ያመጣልናል መሰለ? መጨረሻ ትሞታለህ እንጂ ሞትን ያመጣብሃል። መጨረሻ ላይ የሚያመጣልህ እኮ ምድራችን ላይ የተዘራው ዘር አይደለም እንዲህ በቅሎ በቅሎ ዘር ተዘርቶ በቅሎ አይደለም። እንዲህ አይነት እልቂት እንዲህ አይነት እልቂት ጉድ እስኪባል ዓለም ጉድ እስኪል ድረስ ጉድ እስኪል ድረስ የዓለም መሳቂያ ምናምን የዓለም መሳቂያ ሆንክ እኮ የዓለም ይስቅብሃል። የዓለም ይስቅብህ እዛው አንድ ሀገር ሆነ ማለት ነው። ለምን መሰለ? የተዘራው የዘራው ዘር ልብ ላይ የዘራው ዘር በቀለ አልኩ። መሬት ላይ የምትዘራው ዘር ይበቅላል። ልብ ልክ እንደ መሬት ነው። ከዛ የዘራው ነገር ይበቅላል። ማቴዎስ 12:12 ነገርኩ። እንደገና ቆላሶስ 3:16 ላይ ይሄ ቃል በሙላት ይኖርባቸዋል። ምሳሌ 4:4 ላይ ልብ ይሄንን ቃል ይቀበል ነው የሚለው። ሌላ መቀበል የለበትም። ልብ የእግዚአብሔር ቃል ከተቀበለ ይሄ ቃል የሚሰራ ነው። ይሄ ቃል ልብን ይለውጠዋል። ድንጋዩን ልብ ይሰብርልሃል። ይሄ ቃል ቀንበር ይሰብርልሃል። ይሄ ቃል ኃይል አለው የመለወጥ ኃይል። ልብ ቃሉን ካገኘ ምሳሌ 4:4 ልብ ቃሉን ይሞላል ይቀበል። ሌላ ነገር ኔቨር ኔቨር። የዶክተር ሪፖርት ተቀበይ ማንም አላለም። ሰው ያለሽን ተቀበይ አላለሽም። እድሜ ያለን ተቀበል አላለም። ስሜት ያ ኔቨር ኔቨር። ልባችሁ የሚቀበለው ያበቅላል። ሰው በልቡ ሞልቶ አፉ ይናገራል። አይ ልብ የተቀበለ ነው የሚያንጸባርቀው። ይሄ አንደበት ልክ ምን መስላል? ለምሳሌ ይቅርታ፣ ለምሳሌ አንደበት ይቅርታ፣ አንደበት ምን ነው የሚያደርገው? ለምሳሌ ሽጉጥ ውስጥ አለ አይደለም? ነው ባሳየ ደስ ባለኝ። ሽጉጥ ውስጥ ቃላት ከተተ ሆድ ውስጥ ነው ያለው። ከዛ ስትተኩሰው ይወጣል። ያተተማ ያኛው ይገልሃል። አይ ይወጣው። ልክ እንደዛ ሆነ። አሁን አንተ ልብ ውስጥ ያለው ነገር ጌታ እንደውም ዮሐንስ ማቴዎስ 15 ላይ ወደ አፍ የሚገባ ነገር አያረክስም፣ ምግብ ምንም ብትበላ አያረክስም፣ ከአፍ ይወጣ አያረክሳል። አየህ፣ ምንም ማለት ምግብ አያረክስም፣ ምንም ማለት ምግብ። እንደውም ጳውሎስ ሲናገር በገበያ ያለውን ሁሉ ብሉ አለ፣ ግን ለጣዖት ነው ካለ አትብላ። ዛሬ ስንት ለጣዖት የሚሰዋል። መብላት የለብሽም፣ ግን መብላት አለብ። ብሉ ብሏል እግዚአብሔር። በቃ ለእግዚአብሔር። አየህ፣ አሁን ሽጉጥ ልክ ስትተኩሰው ውስጡ ያለው ነው የሚወጣው። ቀላ ነው። እኔ አሁን ቀላ ሽጉጥ ይዤ ምናምን ሽጉጥ ይዤ ምናምን ባዶ ሽጉጥ ምናምን ምን ብለ ባዶ ነው። ግን ቃላ ከከተትኩባት ቀጥል ወደ ላይ እጅ አንሳ ካልኩ አንሳና በዛ ይበላሃላ፣ እሳቱ ይበላሃል። እጅን አንሳ ካልኩ ታነሳለህ። ካልሆነ ግን እምቢ ካልክ ካ ሳረኩ ትመታለህ ማለት ነው። ሽጉጥ ይመታል፣ ውስጡ ያለው ይመታል። አሁንም ውስጣችሁ ልባችሁ ውስጥ ያለው ነገር ሲወጣ ይገላል። አይ ሞትና ህይወት በምላስ እጅ እንደሆነ አሳይሃል ነው። ሞት አለ፣ ህይወት አለ አንደበት ላይ። ግን ልባችሁ ምንድነው የሞላው? አያውን ዛሬ ልብ እንዴት እንደምጠበቅ ቁጥር አንድ ማሰመረ። ልባችሁ ካልተጠበቀ ስፔሻሊ ጴንጤ ከሆንክ ብዙ ትጎዳል። ልባችሁ ከቆሰለ መጸለይ አትችሉ፣ ትወርቃላችሁ። በቃ ትደክማላችሁ። አየ ልብ ከወደቀ አለቀ፣ በቃ አለቀ፣ ተሸነፍክ። በቃ ሰይጣን የሚያገኝ ልብ ከወደቀ ትሸነፋለህ። ለምን መሰለ? ልብን ካልጠበቀ አንተ ካልጠ ለምን መሰለ? አንደኛ ወደ ጌታ ስትመጡ አሳያቸዋል። የክርስቶስ ልብ ነው ያለን። አሁን እግዚአብሔር ሰጥቷችሁ ነው አድርጉ የሚል ጸጋ እኮ ሰፕላይ ነው። ህግ ምንድን ነው? አንተ አድርግ ነው የሚለን። አድርገ ነው እግዚአብሔር የሚያደርግልን። የአእምሮስ ጴንጤ ውስጥ ሆነ ካለ መውጣት አለብን። ማሳት ጾመን ማሳት ጸልየን እግዚአብሔር ሙቭ እናድርግ የምትሉ ተሳስተሃል። እግዚአብሔር ሙቭ አድርጓል። እግዚአብሔር አታንቀሳቅሶም በዛ ዓለምንም ሁሉ የሚያድን የእግዚአብሔር ጸጋ ተልጧል። ምን እንዲህ አይነት አእምሮ ጴንጤ መምጣት አለበት አልኩ። ዛሬ ሰው ሲታመም ጾም ጸሎት እንዲያዘር ይገሉታል። ሰውየው ህግ ስራ ውስጥ እየገቡ ነው። እሱ ገላትያ ምዕራፍ 3ን በደንብ ማንበብ ነው። በህግ ስራ ነው ወይ በእምነት መስማት ታምራት በህይወት ላይ መጣው። አሁን እምነት መጥቷል። ከህግ በታች ተዘግተን ነበር፣ እምነት መጥቷል። ወደዚህ ወደ ቆምንበት በእምነት ነው የምትገባውን አክሰስ የምታደርገው በእምነት ነው እንጂ እንደ አስቴር አይደለም። ጾም ጸሎት አድርገን ምናምን ነው። እሷ አስቴር የትጉ ስለች አለችው። አዲስ ኪዳን ነች እንደ አስቴር አለችው። አስቴር ያለችው ብሉ ኪዳን ናት። ስለዚህ ይሄ መውጣት አለብን። አሁን በጣም ላሳየ እንትን ላይ ወላሰው ሶስት ነገር ነው ያለው። ኦኬ ሁሉ ነገር ያለው ልብ ላይ ነው። የተጥላቻ አለ፣ የዘራው ዘር ማለት ነው። ዘር ካለ ተንኮል ካለ አመፃ ምናምን ልብ ውስጥ ነው ያለው። አሁን ይሄ ከዛ ይበቅላል፣ ይወጣል ማለት ነው። ከዛ ልብ ወርድ በቀብ ስታ ልብ ስቷል። ልብ ሳተ ይሄ ከተሞላ ልብ ስቷል። በቃ ጉድ ፈላለ። አንደኛ እግዚአብሔር የለም ከአንተ ጋር የለም። ምንም ኃላፊነት አይወስድብም እግዚአብሔር።
ነገሮች ሲመጡብህ ይዞ ይላል ንፋስ ይመጣል አንተ እሱን እየዘራ ሰው የሚዘራውና ያንን የሚያድነው ምን እየዘራ ነው ክፋትን እየዘራ ነው ጥላቻን እየዘራ ነው ማባላትን ነው በዚህ ፌስቡክ ላይ በኔትወርክ ላይ እያባላ ነው ተንኮል እየሰራ ነው አመጽ እየሰራ አሳገልጋይም ሆነ ነብዩን የፈለኩት ምን እየሰራ ነው ልብ ላይ ምንድነው ያለው what is in your heart እግዚአብሔር ፈልገው ልብህ ነው ቀደም አልኩ እኮ የእግዚአብሔር አይኖች በመድር ሁሉ ናቸው ልቡ በርሱ ነው ያጸና ዘንዳ ሰው ፊት ነው ያለው እግዚአብሔር ልብን ነው ይሄ ልባችሁ ነው እግዚአብሔር ስታረጉ ስታገለግሉ ልባችሁ ነው ኤቭሪቲንግ ዲንግ ወደ ጌታ ስትመጣ ልብ ተቀይሯል ወደ ጌታ ፓስተር ተስፋ ወደ ኢየሱስ መጥተው ነው ያንከረባበተው ኢየሱስ የሱ ፍቅር ነው ያንከረባበተኝ እንደ የሱ ፍቅር አንከረባበተኝ እንደ ይሄ ፍቅር ሲገባ ሁሉ ነገር ተተዋለ ሱስ ራሱ ተተዋለ መስረቅ ታቆማለ በቃ ምታቸው ነገሮች ሁሉ ይቆረጥላ ይሄ ፍቅር ነው የሚያሸንፈ ከዛ ፍቅሩ ነው የማረከኝ ፍቅሩ ነው የማረከኝ ፍቅሩ ነው የማረከኝ ምረቱ ሰው አደረገኝ ፍቅሩ ነው የማረክ የፍቅር ናልኩ እኮ የሴት ፍቅር ራሷ ስንት እንድትገል ያረጋል አልኩ እኮ የሴት ፍቅር ማለት ስንት አንድማ ከልብ ልንገራችሁ ኦልሞስት ከ25 አመት በላይ ከኢትዮጵያ እየደወለ አንዷ ነው ወደው እዚህ አሜሪካ ነች ያለችው አረባ ካግብታለች ወልዳለች በፍጹም እሷ የኔ ናት ምናምን አረ ወልዳለች ሁለት ወርዳለች በፍጹም በቃ ደከመኝ አልኩ ስልክ በደወለ ከኢትዮጵያ እየደወለ ምን አይነት ምን አንዳንድ እሱ ብላይንድ አርጎት ነው እግዚአብሔር እንጂ ሰይጣን ብላይንድ አርጎት ነው እንጂ ስንት ቆንጆ አለ እኮ ከልብ ልንገር ስንት ቆንጆ አለ ስንት አንዳንድ አይነን ይዘጋባል በቃ ይሄ ፍቅር ብላይንድ ያረጋል በቃ እውር ያረጋል ምናምን በቃ እንዳታይ ምናምን ቆንጆ አለ ምናምን ሌላዋን ተነግረኝ ወደዛ ተነግረኝ እንዳታስነግረኝ አሜን አሜን ኦኬ እና ቀደም ምሳሌ 4:4 ምንን ይቀበላል ልብን ይቀበላል ይሄ ቃል ብቻ ነው ልብን የሚቀይረው ብያለሁ ሌላ የሚቀይረው ሌላ ምንም አይቀይረው ምንም ማለት ስለ ጾም ካትቀየረው ማሳ ስለ ጸለይ ካትቀየረው ይሄ ቃል ግን ይቀይራል ይሄ ቃል የመቀየር ኃይል አለው ለመሰለ ዕብራውያን ምዕራፍ 4:12 ላይ ሕያውና የሚሰራ ነው ነፍስን ጅማትን ቅርጥም እስከላይ ይለያል ይሰራል እግዚአብሔር ቃል የእግዚአብሔር ቃል የመለወጥ አቅም አለው የመፈወስ አቅም አለው ለዚህ ነው ለሚያገኙት ህይወት ለስጋቸው ለፈውስ ነው ይላል የእግዚአብሔር ቃል ማለት ግን ልብ መቀበል አለበት ልብ እንዲጠበቅ ይሄን ቃል መቀበል አለበት አሳይሃል ልብን የሚቀስ ነው ሌላ ምንም ልብሽን የሚጠብቅ ነገር ይሄ መሙላት አለበት ኖቫካን ሰይጣን ራሱ ሲመጣ ቃሉ ከተሞላ ኖቫካን ነው ምንም ጽድቅ ሲመጣ ተሞልታል ቃል ፍራስ ሲመጣ ተሞልታል ቃል ነገሮች ይመጣል ጥላቻ ሲመጣ ነው የለም አትገባም ትላለህ ትዘጋለህ ልብ ነው ነገር መስረም ምሳሌ 23:26 ላይ አንብብ እንደዚህ አለ ጌታ አልኩኮ ጌታ የሚፈልገው ልባችሁ ነው ጌታ ለጌታ ህይወትን ስትሰለ ምን ህይወት አለ ህይወትን ስትቆ ማለት ትክክል አይደል ምን ህይወት አለ ህይወታችን እኮ ባዳ ምን ትምሉ አትን ትንሽ ላስተካክሉ ይቅርታ ብሉስቲ ትንሽ ከፍ ልበል ይቅርታ እንደዚህ ከፍ ስል ደስ ይላል እንደዚህ ትንሽ ዝቅ አድርግ ከፍ ልበል እንደዚህ ከፍ ላድርግ ይቅርታ አሁን ለምሳሌ ህይወትን ስትሰለ ምን መሰለህ ህይወት እኮ ይላል ህይወት ምን አለ ህይወታችን ባዳብ ዲስቶር ግን ልብን ስጥ ነው ልብሽን ስጪ ነው ምን ነው ለጌታ ልብን ስጥ ለብዙ ነገር ሰጣችሁ ተወድታችኋል ወንዱ ለሴት ሴቷ ለወንድ ለተለያየ ነገር በቃ ሰጣ ይጎዳልብ ግን ለጌታ ሰጠ አትከስርም ጌታ ኢየሱስ ልብን ስሰጣው ከዛ በኋላ ይቀይርልሃል ልክ አሁን እዚህ ላይ ነው ሁሉ ነገር የሚያስቀምጠው በይሃል እምነት ያለው ልብ ላይ ነው ፍቅር ያለው ልብ ላይ ነው ሁሉ ነገር ያለው የእግዚአብሔርን ነገር መንፈስ ፍሬ ራሱ እዚህ ላይ መንፈስል ግን ልባችሁን ካልሰጣችሁት እናንተ ያባቴ የናቴ ሃይማኖት ይያላችሁ በሃይማኖት ተመክታችሁ የዘረያ ባዶነ ማተሜ ነው ብዙ ነገር ይያላችሁ ልባችሁን ሳሰሉ እንዴት ምንን ይቀይራል አይ ሃይማኖት ምን መሰለ የሰይጣን መሳር ምትደበቅበት ተደብቀ በሃይማኖት ተንኩል ሰላም ሃይማኖት ሃይማኖት አለ ኢየሱስ ሃይማኖት አይደለም እኔ ህይወት ነኝ አለ እንጂ ሃይማኖት ነኝ አላለም ኢየሱስ ሃይማኖት አይደለም ህይወት ነው ኢየሱስ እኔ መንገድ እውነት ህይወት ነኝ ያለ አሁን ምሳሌ ላምብብ 23 ልጄ ሆይ ልብን ስጠኝ አየ ልብን ስጠኝ አለ ልብን ስጠኝ ምን ስጠኝ አለ ልብህን
ለምንድን ነው ልብ ያስፈለገው? ልብም ዋና ነው። ሰው እኮ ቢታወቀው አድርጎ እኮ መልኩ አይደለም፣ ቁመቱ አይደለም፣ ሀብቱ አይደለም። ያ ሁሉ ሀብት ከየት እንደመጣ ምን ታውቃለህ? ከየት ነው ያከማቸው ሀብት? ነው በእግዚአብሔር መንገድ ነው ያከማቸው። ጽድቅ አለበት፣ አመፅ ያለበት ሀብት ነው እሱ አይደለም። ስንት አርጉ ዛሬ እዛ ሄደ ኢትዮጵያ እስር ቤት ሄደ አገር አሜሪካ እስር ቤት ግባ ምጠይቅ ምናምን ብዙዎች ልብ ምን ስጠኝ ያለው ገንዘብ ነው ያለው አስራት ነው ያለው ዝግ ልብን ነው ያለው። ምን ያለ ምን ያለ ቤትን ስጠኝ ብሎ ነ ልብሽን፣ በቃ ልብሽን ነው የሚፈልገው። ምክንያቱም ሰው እኮ አርጉ እኮ ይሄ የተፈጥሮ ልብ ትክክል ካልሆነ ደም ሰርኩሌት የሚያደርግ ግራውሬክን ቀኞሬክን ቨንትሬክን ምናምን ተሰራ የሚያስቀረግ ደም ልብ ነው። ልብ ጸጥ ካለ አለቀ። ደም እንዴት ሰርኩሌት ያደርጋል? አሁንም ይሄ ልባችሁን ለኢየሱስ ስትሰጡ በቃ አለቀል፣ ህይወት ገባ ማለት ነው። አየ ኢየሱስ ሲገባ እኔን ያገኘ ህይወትን ያገኛል፣ ከእግዚአብሔር ዘንድ ሞገስናል። አየ ኢየሱስን ስትቀበለው በልብ ኢየሱስ ህይወት የእሱን ህይወት ሼር ያደርግሃል። አሁን የእሱን ህይወት መኖር ትጀምራል፣ የክርስቶስን። አየ አሁን ኢየሱስ እኮ ሊሰጥ ይፈል እኔ ህይወት ነኝ አለ። አየ እሱ ህይወትን ይሰጣል። አሁን ጌታ ልባችሁ ልክ ስትሰጡ ፍቅሩን በልብ ላይ ያፈስልሃል። አሁን የእሱ ፍቅር እንቅልፍ የሚነሳ አይደለም። አልኩ እኮ ያዛይ ስጋ ፍቅር እንቅልፍ ይነሳሃል። ቁጭ ብለህ ጣራ ስትቆጥር ነው የምታድረው። እሷን ስታስብ ምናምን በቃ አሳብ ምናምን በቃ ምናምን እሷም እሱን እሷም እሱን በቃ ምናምን፣ ከዛ ምግብም ይከለክላል እሱ። ይሄ ግን ያ አይደለም የእግዚአብሔር ፍቅር። የእግዚአብሔር ፍቅር አጋፔ ነው፣ የሰው ፍቅር አይደለም። የእግዚአብሔር ፍቅር አየ ምንም በቃ እንዴት ነው ዘላለማዊ ነው። የእግዚአብሔር ፍቅር ጊዜያዊ አይደለም። አሁን አንተ ልብ ለጌታ ስትሰጠው ልብ ላይ ስራ መጀመር ይጀምራል። አሁና ወደ ጌታና ስንልቁ አጭር ጥሎት እኔ ስጸልይ በቃም ነው ጌታው ልብ ይሰጣል ነው ለመሰለ ልባችሁ ለብዙ ነገር ሰጣችሁ ብዙ ዋጋ ያስከፍልሃል አልኩ። ምድራችን ላይ በዘሮ ነው አይደለም የተባልተው። እንዲህ አይነት ደም መፋሰስ እንደገና ደግሞ አልጠግ ብሎ እንደገና ይፍሰስ እያለ ነው አጅሬ ተሳሰ ብታቆም ይሻላቸዋል። ስቶፕ። ይሄ መሸነፍ አይደለም። ላስቡ እንጂ ለእናቶቻችሁ በዛ ላሉ ለሚያልቁ ሰዎች እያሰባችሁ ነው? አስቡስ የሚያነቡ እናቶች የእነሱ ስንባ የት ያደርሳቸዋል? የት ያደርሳቸዋል? አረ ግድ የለም ተው፣ አስተውሉ። እግዚአብሔር ማስተዋል ይስጣችሁ። አቁም፣ ግድ የለም ይብቃ። የመሸነፍ አለ ማሸነፍ አይደለም፣ የመሸናነፍ ነገር አይደለም። ይቅርታ እኮ ስትል አንተን አሸናፊ ያንተ ምን እሱ ይቅር አለኝ ምናምን ምናምን ተሳስታል። አንተ እኮ ይቅር ካል ጌታ እኮ ይቅር በሉ ነው ያለ። ይቅር በሉ እኔም ይቅር አንሆነ ሰዎች አለ እሱ ብሉይ ኪዳን ላይ ነው። ይቅር በላቸው በደላችንን ይቅር በለን ይቅር እሱ መነካ ብሉይ ኪዳን ላይ እሱ እንደዛ። እግዚአብሔር አንተ ይቅር ብለህ ነው ይቅር ብለህ እግዚአብሔር ግን ይቅር ባትል ዋጋ ያስከፍልሃል። ብዙ ነገር ይዘጋባል፣ ብሎክ ታደርጋለህ፣ እምነት እንዳይሰራ ይሆናል። ይቅርታ ህይወት ከሌለ እምነት አይሰራም። አየ እምነት ይቅር በል እኔ ይቅር እንዳልኳችሁ ይቅር በሉላና እግዚአብሔር ወደ ይቅር ብሎና እንጂ እንደ ብሉይ ኪዳን አይደለም። አሁን እግዚአብሔር ያኛው ብሉይ ኪዳን ነው። ጌታ ጸሎት ያስተማረው አንድ ያንን ነገር ስትጸልዩ አንደኛ በኢየሱስ የሚል ነገር የለም እዛ ላይ። አንደኛ እንደገና መንግስት ትምጣ ትላላችሁ እና መንግስት እንደገና ያኮ እንዴት አንድ ነገር እሱን ግሬስ ብዙ ነገር ነው። ብዙ ጊዜ ማስተምረ ነው እሱን ጆሮ ካለው ሰማል ሰው እንደዛ ብሎ ነገር የለም። ያኛው በኢየሱስ ስም አይልም። ዩ ሃቭ ቱ ፕሬይ ኦኬ። አሁን ጌታ በስሜ ብትለምኑ ነው ያለው። አሜን። አሁን እዚህ ላይ ምን አለ? ልብን ስጠኛል፣ ልብን ስጠኛል። አሁን ልብን ስትሰጠው የማን ልብ ይኖራል መሰለህ? የኢየሱስ ልብ ይኖራል። ለወጥካ ልብን ለኢየሱስ ስትሰጥ የእሱ ልብ አለ። አሁን የጌታ ልብ አለ። እስኪ ጥቅስ ስጠን ፓስተር። ምን እያልክ ነው? ጥቅስ ስጠን እስኪ ላንብብልህ። አንደኛ ቆሮንቶስ ላይ 2:16 እንደዚህ ይላል፣ እንዲያስተምረው የጌታን ልብ ማን አወቀ? እኛ ግን የክርስቶስ ልብ አለንና። አንደኛ ቆሮንቶስ 2:16 የክርስቶስ ልብ አለ። አሁን ይሄ ልብ የሚኖረ ልብ ስሰጠው እንካ ጌታው ልብ ነው። በቃ ልብ ለምሳሌ ልብ ከተሸነፈ ህይወት ይቀየራል። ልብ ላይ ነው ያለው ነገር እያንጸባረክ ያለው እያንጸባረክ በዘር ካለ ዘር እያንጸባረክ ነው ያለው። አመፃ ካለ ምትዋሽ ከሆነ ልብ ላይ ነው ያለው። ሁሌ ተዋሻለሁ ውሸት ነው ሁሌ በቃ ማዋሸት ምትለ ጌታ ምን አለ? አሰተኛ ነው ሰይጣን።
ያሰተኛ አባት ነው ይዋሻል እሱ አለ። አየ ልብ ላይ የተዘራው ነገር ይበቅላል። ልብ ላይ ልብ ቅድ እንደ መሬት ነው አልኩ። መሬት ነው ልብ ልክ እንደ መሬት ነው። ምን እየዘራ ነው? ቃሉ ነው። ቃሉ ወደ ተዘርቶበታል። ቃል አለ። በብሉይ ኪዳን እንኳን ቃል ያለው ተብሎ የሚፈለገው የእግዚአብሔር ቃል አላችሁ። ምንድን ነው ያላችሁ? አየ ልብ ወሳኝ ነው። ሬዲዮ ላለው ያው ሬዲዮ ላለው አሁን እዚህ ላይ ማናለ እኛስ የክርስቶስ ልብ አለን። የክርስቶስ ልብ አለን። ይህ ልብ ታዲያ ምን አይነት ነው? የኢየሱስ ልብ ስታስበው what you think? የክርስቶስ ልብ በዘር የተሞላ ነው። ትዝ አለ በዛ ዮሐንስ ምዕራፍ 4 ላይ አይሁድና ሰማራ ይተባበሩ ነበር ይላል። ኢየሱስ ግን ጥሶ ሄደ። ያችን የፈታች ሴት አቀናት። ሰማራቷ ሴት እሷ የገረባት እኮ እንዴት አይሁድ ስትሆን አለች። እንዴት መጣኝ? ምክንያቱም የዘር ችግር አለ። አየ ማይተባበሩም ነበር። ኢየሱስ ግን ሰመረ። አየ አሁን የጌታ ልብ ምን አይነት ልብ ነው? ላሳየ ኢየሱስ ልብ እንግዲህ ወደ ጌታ ስንመጣ ጌታ ልብን ከሰጠ ልብ መሆን ያለበት ላሳየ ልብ እንትን ላይ ማቴዎስ 11:8 ላይ እኔ የዋ በልቤ ትሁት ነኝ ምን አለ? ከእኔ ተማሩ አለ። የኢየሱስ ልብ ምንድን ነው? የዋ ትሁት። አየህ አሁን ልብህ ይሄ መሆን አለበት። የዋና የዋ ስትሆን አንዳንዱ ሞኝ ሆንክ ነው የሚመስለው እኮ። አንዳንዱ ጴንጤ የሚያውቅ አድቫንቴጅ ልጠ ሞኝ ይመስላሉ። አዲስ ሞኙ አንተ ነህ። ብልጥ እሆናለሁ ካልክ ሞኝ ናት። ጌታ ነው ያለ እኔ የዋ በልቤት እንደውም እንደ ርግብ የዋሁች እንደ እባብ ልባም የዋ ብቻ ስለሆንክ መሆን እንደ ርግብ ልባ መሆን አለብኝ። ምክንያቱም አንዳንድ ሰው አድቫንቴጅ እንዳይጠቀም ማለት ነው። አድቫንቴጅ ይጠቀምብሃል። የዋ ስትሆን አድቫንቴጅ ሊጠቀም ይፈልጋል። አንዳንዱ አላወቀ ነው ስላላወቀ ነው። አሁን የጌታ ልብ ምንድን ነው? የዋ ነው፣ ትሁት ነው። አሁን ከእኔ ተማሯል። እኔ የዋ ነኝ። መጀመሪያ እኮ እናንተ ደካሞች ሸክማችሁ ወደ እኔ ኑ ላሳርፋችኋለሁ። አሁን እየጠራ ያለ ጴንጤ አይደለም፣ እየጠራ ያለ ኢየሱስ ነው የሚጠራ። ና ወደ እኔ ና ላሳርፈ። እረፍት ራሱ ያለው ልብ ላይ ነው። አየህ፣ እረፍት ከሌለ ማረፍ አትችልም። እንደውም ታውቃለህ፣ የአዲስ ኪዳን ፕሮሚስ ማረፍ ነው። ጌታ እኮ ለእረፍት ነው የጠራ። ልናርፍ ነው ስራ የጨረሰልን። ልናርፍ ነው እንጂ ልንጨነቅ ልንታወቅ አይደለም። አልኩ ዛሬ እኔ ሳርፍ ጸጋ መስራት ይጀምራል። ያላረፍ ነው ለምንድን ነው? ይህ ምስራቹ ቃል ተሰብኮ ነበር ከሰሚዎች ጋር በእምነት ስላልተዋል አልጠቀማችሁም ይላል ዕብራውያን ምዕራፍ 4 ላይ። እኛ ሲያምነው ወደ እረፍቱ እንገባልኛል። አየህ፣ እምነት ያለው ልብ ላይ ነው። እንዳትረሳ፣ ጽድቅ ያለው ልብ ላይ ነው። ሁሉ ነገር ያለው ልብ ላይ ነው። የእግዚአብሔር ሆነ የእግዚአብሔር መንግስት የሆነ ነገር ልብ ላይ ነው። የእሱ መንግስት ማለት ነው። የዚህ ዓለም መንግስት አለ፣ የእግዚአብሔር መንግስት የሆነ ነገር ልብ ላይ ነው ያለው። እንዳሳሳ ጌታ እኮ ለተነገረ እኮ የሚዘራ ነው። በእግዚአብሔር መንግስት ውስጥ የመዝራትና የማጨር ፕሪንሲፕል አለ። አሁን ልብ ላይ የተዘራው ነገሮች ሁሉ ይበቅላሉ፣ በቃ ይታያሉ። አፍ ያብጠዋል፣ ውስጥ የተዘራው ማለት ነው። ጥላት ስድብ ከሆነ የምትሳደብ አፍ የሞላው ልብ ነው። ጥላቻ ምናምን በቀዘ ዚላ ነገስታትን ከላይ ተቀምጦ የምትሰድ ምናል አልኩ እኮ። አሁን የዚህ ሀገር መንግስት ማለት አሁን ያለው ዲሞክራሲ አልተባበረ በሚያደርጉት ነገር ማለት ነው። ግን አሁን ይቀየራል፣ መቀየር ነገር የለም። ለምን መሰለ? በቃ ስላልተባበርኩኝ ባይደን ልናገር እጸልይለታለሁ። አፕሬፎሂም እንጂ ክፉ ነገር ልናገር ነበር አልናገር። የፈለገ ይሁን ግን እጸልይለታለሁ። ጸልይ ነው ያለኝ ጌታ እንጂ ተናገር አለ። ግን ይሄ አንደበት ሲሳደብ፣ ባለስልጣን ሲሳደብ እሱን ለመሰለ ሮሜ 13ን አላልበክም። እሱ ቁጭ ብላ አንብብ። ባለስልጣን የሚቃወም እግዚአብሔር ይቃወማል ይላል። ከእግዚአብሔር ጋር ነው እየተጣላ ያለው ከመንግስት ጋር ነው። ከዛ ከኢትዮጵያ መንግስት ጋር ነው፣ ከእግዚአብሔር ጋር እየተጣላ ነው። በቃ እየተጣላ አንብበሃል? መጽሐፍ ቅዱስ አንብበው። መጽሐፍ ቅዱስ ምን እንዳላነብልህም ሮሜ 13 ከአንድ እስከ አምስት አንብበው። አይ አላነበብክም። ከአንተ እየተጣላ ያለው ከመንግስት ጋር ይመስላል፣ ከእግዚአብሔር ጋር እየተጣላ ነው። ከእግዚአብሔር ጋር ተጣይ፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ትደቃለህ ማለት ነው። እግዚአብሔር ያደቃሃል። እንድታው ከእሱ ጋር ትጣላ፣ ከእግዚአብሔር ከመንግስት ጋር ስትጣላ ያደቃሃል እግዚአብሔር። እንዳያደቀህ በስነ ስርዓት ይሻላል። መኖር ይሻላል፣ መኖር ይሻላል። አሜን አሜን። ኦኬ፣ ምሳሌ 4 ላይ ላንብብላችሁ። 23 ላይ እንደዚህ አለ፣ አጥብቀ ልብን ጠብቅ፣ የህይወት መውጫ ከእርሱ ነው አለ። እንዴት ነው ልባችሁ የምትጠብቁ? ዛሬ ይህንን ምሰጠ ልብን የምትጠብቀው እንዴት ነው?
አይ ልቤን የምጠብቅ ቅድም አልኩ ያዕቆብ ላይ ነገርናል። አንደበቱን ሳገታ ልቡን እያሳተ እግዚአብሔርን የሚያመልክ የእሱ አምልኮ ከንቱ ነዋል፣ ዜሮ ነው ማለት ነው። አየ አንደበት ላይ ያለው ነገር ልብን ያስታል። ልብን ካሳተ ታዲያ ከእግዚአብሔር ጋር ህብረት ያለ ይመስላል ይመስላል? ልብ ትክክል ካልሆነ ልብ ትስቶና አየ ልብ አንደኛ አጥብቅ እኮ ነው፣ አጥብቀ ጠብቅ ነው ያለ ለጴጥሮ እኮ እየመከረ ያለ ልብን ጠብቅ፣ አጥብቀ ልብሽን ጠብቂ፣ ቶሎ አትስጪ ልብሽን ለወንዱም አንተም ቶሎ አትስ፣ ልብ ይሰበራል። ገባ? ይህ ይመጣማ አንዴ ነው። ስለ ልብ ሳስተምር ከአሜሪካ ነው ያለችው፣ በቃ ፓንቶክ ላይ ሳስተምር ነው። በቃ ለካ እንዴት ልብ አቆስሏል፣ እግዚአብሔር ፈወሰኝ አለች። ወገን ልብን ብዙን የሚያቆ ስንት አለ፣ የሚያጭበረብር የሚዋሽ ምናምን ስንት፣ በቃ የሚያጭበረብር ምናምን አጭበርባሪ ምናምን ስንት አለ። ልብሽን አንተ ልብን ካልጠበቅን ከባድ ነው። ይሄ ልብን መጠበቅ አለ። ዩ ሃቭ ቱ ኪፕ ልብህን። ልብሽን ካልጠበቅ ሴጣን ራሱ በዚህ ለዲያብሎስ እድል ፈንታ ትስጡ ይላል። በርን መክፈት የለብን። ልብ ጠብ አሁን አሳያ እንዴ ልብን እንደምጠበቅ። የልብ የሚጠበቀው ያዕቆብ አንድ ላልገቡ አንደበቱን ሲያገታ ልቡን እያሳተ የእሱ አምልኮ ከንቱ ነው አለ። እዛ ላሳያችሁ እንትን ላይ ኦኬ፣ ምሳሌ 18 ቁጥር 21 ላይ እንደዚህ ይላል፣ ሞትና ህይወት ያለው በምላስ እጅ ነው ይላል። ሞት አለ፣ ህይወት አለ። የሚወዷት ፍሬውን ይበላሉ አለ። አየ አንደበት ካልተጠበቀ ልብ አይጠበቀም። አንደበታችሁ ሩጫችሁን ሁሉ ያቃጥላል። እሱ ያዕቆብ ምዕራፍ 3 እሳት ነው ይሏል፣ እቢድ ያለዋል በኦሮምኛ ሀዊ በትግርኛ። አየ አንደበት ሩጫን ያቃጥላል። አንደበት አልኩ እኮ ስራ ያለች እኮ ሩጫቸው የተቃጠለው በአንድ ሰሟቸው አለ እግዚአብሔር። እስከ መቼ ህዝብ አያምንብኝም አለ እግዚአብሔር። እስከ መቼ አያምንብኝም አለ። አየ እግዚአብሔር ይሰማል፣ ጆሮ አለ ይሰማል። አሁን አለ እዚህ ላይ ምሳሌ ሞትና ህይወት በምላስ ነው። አሁን እዛ ምሳሌ አራት ላይ ነው ምሳሌ 13 ሁለት ላይ እንደዚህ ይላል፣ ሰው ከአፉ ፍሬ መልካም ይበላል። አፉን የሚጠብቅ ነፍሱን ይጠብቃል። ከንፈሩ የሚያመጣው ፍሳሽ ምናል ከአፉ ፍሬ መልካም። አይ አፋችሁ ላይ ትክክል ካልሆነ አንደብ አንጋልኩ አሳያል መጨረሻ ላይ ሰጣለሁ። አፋችን ትክክል ካልሆነ ከአፉ ፍሬ መልካም። ሞት አለ፣ ህይወት አለ። አሁን አንደበቴ ካልተጠበቀ ልቤ አይጠበቅም። ባጭሩ ይሄ ነው። አንደበት ካልተጠበቀ አንደበት ላይ አሰት ካለ የምትዋሽ ከሆነ ልብን እያሳት ነው። እውነት ከሌለ እያሳትሽ ነው። ቃልን ማጠብቅ ከሆነ በዚህ ሰዓት እመጣለሁ አትመጣም እያሳትክ ነው። እደውላለሁ አትደውልም እያሳትክ ነው። ምን እሱ ብቻ ዛ አንሰሪ ማሽን ውሸት እኮ አስተምራል። አይ ዊል ኮል ዩ ባክ አስራስ ኮስበል አይደውልም። አንሰሪ ማሽን ውሸት እያስተማሩ ነው። አንዳንዴ አይ ዊል ኮል ባክ አስራስ ኮስበል አንሰሪ ማሽን ኮል አትደውሉም። ቃላችሁ ትክክል፣ ቃላችሁ ኢንቴግሪቲ ከሌለው ልባችሁን እያሳታችሁ ነው። አንድ ቦታ ታምን አሳይሃለሁ እንትን ላይ አንድ ምሳሌ ላሳያችሁ። ምሳሌ ላይ ምሳሌ አይ ቲንክ አራት ላይ እንሂድ። አራት ላይ ምሳሌ አራት ላይ ኦኬ፣ ምሳሌ አራት 23 ላይ ልክ እዛው እንደተናገረ ምሳሌ አጥብቀ ልብን የህይወት መውጫ ከዛ ነው ካለ በኋላ ቁጥር 24 ላይ ሳይያህ ነው። ቁጥር 24 ላይ የአፍን ጠማማነት ካንተ አውጣ ይላል። እዛው ቁጥር 24 ላይ ምሳሌ 4 23 ላይ ቁጥር 24 ላይ አጥብቀ ልብን ጠብቅ ካለ ቁጥር 24 ላይ የአፍን ጠማማነት ካንተ አርግ ይላል። ለምን መሰለህ? የአፍን ጠማማነት ካላረክ ልብን እያሳትክ ነው። የአፍን ጠማማነት ካንተ አርግ ይላል። ይሄ አፍ ጥምም ያለው አፍ ካልተቃና ልብ እየሳተ ነው። አሁን ያንተ አምልኮ ከንቱ ነው። እንደ ባቴል ይሻላል። ቸርች ምን ያደርግልሃል? ምንም እንቅስቃሴ ማቁም ምንም አያደርግም እግዚአብሔር። ለምን? አንደበት ላይ ያለው ጠማማ ነገር ካልወጣ ቁጥር 24 ነውና የአፍን ጠማማነት ከአንተ አውጣ። ቀጥሎ እዛው ቁጥር 25 ላይ አሰተኛ ከንፈሮችን ከአንተ አርቅ። አሰተኛ ከንፈርን ከአንተ ማረቅ አለብን። አሰተኛ ማረቅ አለብን። አሰት አልኩ እኮ ለምሳሌ ምሳሌ 13 ቁጥር 5 ላይ ጻድቅ አሰትን ይጠላል ይላል። ምሳሌ አይ ቲንክ 11 22 ላይ ደግሞ እግዚአብሔር ውሸተኞችን ይጸየፋል እውነተኞችን ይወዳል ይላል። አየ አሰተኛውን ማረቅ አለብን። ልብ እንዲጠበቅ አሰት የተናገርክ ልብ አይጠበቅም። አሰት ካለ የለም የለም እግዚአብሔር ልብ ዜሮ ሆነዋል። ምናልባት ቸርች ትሄዳለህ ቸርች ምናምን ትሄድ፣ ግን ያንተ አምልኮ በእግዚአብሔር ፊት ዜሮ ነው። ለምን? አሰት አለ፣ ልብን አልጠበቅም። አሰት ምን አድርጎሃል? ልብ እንዲጠበቅ አላደረገም። አሰት አለ። እዛው ላይ ላሳይ ምሳሌ 18 ቁጥር 5 ላይ እንደዚህ ይላል፣
13 ዓመት ላይ ጻድቅ አሰተን ይጣላል። ይሄ አልኳችሁ ልባችሁ ነው። ምሳሌ ስድስት ላሳያችሁ። ስድስት ላይ አቲም ቁጥር ከ16 ከ19 እግዚአብሔር የሚጠላቸው ስድስት ነገሮች አለ። ሰባተኛውማ ነፍሱ አጥፋት ትጠይፋለች ይላል። ምሳሌ 6 ከ16 ከ19 ሰባተኛው ምንድነው? በወንድሞች መካከል ጠብን የሚዘራ እግዚአብሔር በጣም ይጠይፋል። በወንድሞች መካከል ጠብ የሚዘራ ሰባብሶ ምሳሌ 6 አንብብ ከ16 ከ19 በደንብ በመጽሐፍ ቅዱስ እግዚአብሔር ስድስት ነገሮች የሚጣላቸው ናቸው። ሰባተኛውማ አጥብቄ ነፍሴ ትጠይፋለች አለ። በወንድሞች መካከል ጠብን የሚዘራ በወንድሞች የሚያባሉ እዚህ ፌስቡክ ላይ እያባሉ ያሉ እንዴት እግዚአብሔር እንደሚጠላ ግን ከዛ ውስጥ ካለ ከስድስቱ ስላሳየን፣ አንደኛ አሰተኛ ምላስ ይላል። በሐሰት የሚናገር በሐሰት የሚመሰክር አሰተኛ ምላስ። አሁን ይሄኛው ምን ያደርጋቸው መሰላችሁ? ልባቸውን ያስታል። በእንት መጠንቀቅ አለብህ። ልብ እየሳተ ነው። አየህ፣ ልብን አልጠበክም። ሐሰት ነው ያለው። ትክክል። አሁን እግዚአብሔር ይዋሻል። ሰው ሁሉ ውሸተኛውን እግዚአብሔር እውነተኛ ነው። አያው ልብ የሚጠበቀው ሐሰት የምትናገር ከሆነ በቃ ልብ እየተበላሸ በቃ ልባችሁ እየደከመ ነው። በቃ ነገራችሁ ሁሉ ውስጣችሁ ያለው እምነታችሁ አይሰራም፣ ፍቅራችሁ አይሰራም። በቃ አይሰራም፣ ሐሰት ነው። በቃ አይሰራም። እምነት በቃ ዝም በቃ ምንድን ነገር ልሂድ ስትለው የማያደው ህይወት ላይ ሐሰት ነው። ሐሰት ልብ ትክክል አለ። እንዳትረሳ ልብ ላይ እምነት አለ ብያል። ልብ ላይ በሮሜ ምዕራፍ 5:5 ላይ በመንፈስ ቅዱስ አማካኝነት ፍቅሩን አፍስሷል። ይሄ ጽድቅ ነግሬ ያለው ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃል። አሁን ጽድቅ የሚፈጸመው ልባችሁ ላይ ነው። ራይት የምታገኙ በልብ ላይ። ልብ ትክክል ከሆነ ከእግዚአብሔር ጋር ተስማማል። ሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ ይላል። ልብ ትክክል ካልሆነ ከእግዚአብሔር ጋር መስማማታችን ነው። ልብ መሰረት ነው። ልብ መሰረት ነው። አሁን ምን አለ? አሰተኛ ምላስን ከአንተ አስወጣ። ይህ ሁሉ ልባችሁ ትክክል እንዳይሆን ያደርጋል። ልብ ትክክል እንዳይሆን ያደርጋል። ምንድን ነው ማድረግ ያለብን? ምሳሌ 4 ነው። አንደኛ ጴጥሮስ 4:11 ላይ እንደዚህ ይላል። 4:11 ላይ ማንም ሰው የሚናገር እንደ እግዚአብሔር ቃል ይናገር ይላል። አይ አንደበታችሁ ልባችሁን ሲት ያደርጋል። አንደበቴ ልቤን ሲት ያደርጋል። አሁን ልቤ ምን አለ? አጥብቀ ልብን ጠብቃለ። የህይወት መውጫ በእርሱ ነው አለ። አሁን ህይወት ያለው የት ላይ ነው? ልብ ላይ ነው ያለው። አልኩ እኮ በተፈጥሮ ራሱ ልብ ጤነኛ ካልሆነ ትሞታለ። እንደ ዳይት ሆነ ለመሰለ ደምን እኮ ሰርኩሌት የሚረዳ እሱ ነው የሚረጭል። እሱ ነው ወደ የቦታ የሚያሰማራል። ግራ ኦሬክል፣ ቀኝ ቨንትሪክል ምናምን እሱ ሚደስ መቼም ባዮሎጂስ ተምረናል መሰለኝ ሳይንት ምናምን። ልቤ ትክክል ካልሆነ ጤነኛ ካልሆነ እንዳላየም በምን ሞተ? ልብ ድካም በምን ሞተ? ምናምን ልብ ምናምን ምንድን ልብ የትክክል ካልሆነ በቃ እንዴ ነው ጥምም ትላለህ። ነገር ሁሉ ማጣመም ነው። ልብ ከታመመ እግዚአብሔር ካልፈወሰ በስተቀር በጣም ከባድ ነው። እግዚአብሔር እንዲፈውስ ያስፈልጋል። አየህ አሁን እዚህ ላይ ምን አለን? እግዚአብሔር ቃል አንደኛ እግዚአብሔር ሰው ፊትን ያናለ፣ እግዚአብሔር ግን ልብ ናል። አሁን እግዚአብሔር ጉዳዩ ከልቤ ጋር ነው ከመልኬ ጋር ካለኝ ሀብተ ካለኝ ቤት ጋር አይደለም። ምንም በፍጭ በፍጭ እሱ ሩር ነው። እሱ ምንም አይፈልግም። እግዚአብሔር ያንተን ቤት አይፈልግ፣ ያንተን ብር አይፈልግ፣ ምንም ነገር አይፈልግም። እግዚአብሔር ግን ልብን ይፈልጋል። አሁን ልብን ስትሰጠው የክርስቶስ ልብ አለ። ድንጋዩን ልብ አውጥቶ የስጋ ልብ ይሰጣል። አሁን ልብ ካልተቀየረ አትቀየርም። አልኩ እነዚህ ጴንጤዎች ምንድን ነው የተቀየሩ? ድሮ ከእኛ ጋር ቁጭ አስቅም ነበር፣ ሲሰርቅ ነበር፣ አቋም ምናምን። ልቡ ነው የተቀየረው። ሌላ ምንም ሰውየው መልኩ አልተቀየረም፣ ልቡ ተቀየረ። ምንም ምናልባት ድሮ ሲጠጣ ምናምን የገበጠው ምናምን ሲቆ ይስተካል። ይህም አይቀየርም፣ የገበጠው ምናምን አይቀየርም። ግን ያ በፕሮሰስ ስላቆምክ ይቀየርልሃል። ስጦ ድንጋይ ምናምን ጨካኞ ልብን ምንነነነ ጌታ አገኝቶ ፍቅር አይደል እንዴ? ደንዳናው ልብን ማን ነው የሰበረው? ኢየሱስን። ይሄ ኢየሱስ የመጣው ልባቸውን ይፈልገው። በቃ ለመሰለ ልብ መሰለ አልኩ እኮ እንዳትረሳ። ልብ ስል ይሄ የተፈጥሮ ልብ አይደለም ብያለሁ። ገብቶናል፣ ገባናል። ይሄ የተፈጥሮ ልብ አይደለም። እግዚአብሔር እሱ ከታመመ ያው ፈውስ ነው የሚያስፈልገው። አልኩ ዛሬ ስንት ሰው ተራ ይዟል ልብ ሊቀየር? ስንቱ ብትጠይቅ ሐኪም ቤት ሄድና ልብ ሊቀየርላቸው። ለምን? ልባቸው ታመመ። ግን ይሄን አይደለም እሱን አይደለም እየተናገረ። ልብ ስል መንፈስን ነው የሚናገረው። ሰው መንፈስ ነው፣ ነፍስ አለው፣ በስጋው ሲኖራል
አሁን ይህ መንፈስ ለዚህ ነው ዳግም ተወለደ ያለ እኮ ጌታ። ከውሃና ከመንፈስ ዳግም ካልተወለድ ካለ የእግዚአብሔር መንግስት አታይማል፣ አትገባማል። አየ ከውሃ ሲል ምንድን ነው? ቃሉ ነው። መንፈስ መንፈሱ ነው። አየ ዳግም ስትወለድ ኒው ክሬተር ትሆናለህ። ልብ ይቀየራል፣ ትቀየራለህ። ልብ ይቀየራል። በቃ ተቀየርክ፣ ትቀየራለህ። ወደ ይቀይራል። አንድ ጊዜ በጣም የማረሳው እዛ ኢትዮጵያኛ ቸርች አንዱ አላየሁትም፣ ለካ እሱ ኖ ኖ ኖ ሌላ ሳገለግል ማለት ነው። በቃ አንድ ሰዓት ቆሜ አይ ነበር አለ። ለምን ድሮ የሚያቀኝ ማለት ነው። ግርም እያለው ሆች ጉድያ በቃ ይገርማል። ለምን መሰለ ትዝ ያለም ሳውል አህያ ጠፍቶበት ፍለጋ ሄዶ ሳሙኤል ጋር ሄደ። ሳሙኤል ጋር ተነጋግሮ ሲወጣ እግዚአብሔር ልቡን ቀየር ይላል። ልብ ይቀየራል። ልብ ካልተለወጠ ሃይማኖተኛ ነው የምትሆነው። ሃይማኖት ምንድን ነው? ውጭ ነው፣ ውጭ ስርዓት ነው። የውጭ ስርዓት ምናምን በቃ ስርዓት ምናምን ማድረግ፣ ልብ ግን አልተለወጠም። አየህ እግዚአብሔር አሁን የሚፈልገው ልብን ነው። ለዚህ ነው ቅድም ሳነብል ምሳሌ 23 ላይ ቁጥር 26 ላይ ልጄ ሆይ ልብን ስጠኛል። ገንዘብን ብሏል፣ እዛ ላይ ሀብትን ብሏል አላለ። ምንም ነገር አይፈልግም እግዚአብሔር። የሚፈልገው ልብ። ልብ ሲቀየር ትቀየራለህ። በቃ ከዛ በኋላ ይሄን ልብን መጠበቅ አለብን። እኔ ልቤን ካልጠበቅኩኝ እግዚአብሔር አይጠብቅልኝም። ልቤ ለምሰሙ ተጠበቁ አለ። በምሰሙ ልባቸው ይወድቃል። ስንቷንን እንደ ልቡ እየወደቀ ምናምን ወሬ እየሰማ ምናምን እዚህ ፊሽካ ምናምን እየሰማ ምናምን በቃ እንዲሆነ መጣል ምናምን እንዲህ ሲባል ልቡ እየወደቀ ነ ከሀገር በቃ እየፈረጠጠ ምናምን ልብ ምናምን አየ። ለምሰሙት ማርቆስ አት ነገር እኮ አራት ላይ አት 25 ላይ ለምሰሙት ተጠበቁ አለ። አይ በምሰማው ልብ ሊወርቅ ይችላል። አንተ ለዚህ ልጄ ሆይ ወደ ንግግር ያድምጣል፣ ጆሮንም ወደ ቃል ያዘንብናል። ይሄኛው ጆሮ መቀደስ አለበት፣ መለየት አለበት ለምሰማው ማለት ነው። አይ የምሰሙት ነገር ይወስዳል። ሰው በሚሰማው ይወሰዳል። ለምሰሙት ተጠበቁ አለ ጌታ። አይ የምሰማው ነገር ልብ እንዲወርቅ ያደርጋል። ይህንን መጠበቅ አለበት። ልብን መጠበቅ፣ ይሄ አንደበት መጠበቅ አለበት። ይሄ አይን መጠበቅ አለበት። ይሄ ጆሮ መጠበቅ አለበት። ይሄ እጅ መጠበቅ አለበት። እጅ ልብ እንዲጠበቅ። እጅ እየሰረቀ ሙስና እየሰራ ምን እያደረገ በፍጹም ልብ አይጠበቅም። ልብ መጠበቅ አለ። ልብ የምጠብቀው እየሰረቀ አይደለም። ልብ አሁን ከዜሮ አልኩ ቅድም እኮ ያዕቆብ በደንብ አንብም እንጂ የሃይማኖት ሰው የሃይማኖት ሰዎች የሃይማኖት አባቶች አንብቦ ያዕቆብ አድም አንደበትን ሳትገታ ልብን እያሳት እግዚአብሔርን የሚያመልክ የሚመስለው እኮ ነው። የእሱ አምልኮ ዜሮ ናት። አንደበታችሁ ልባችሁን ያስዳል። አንደበት ትክክል ካልሆነ እንደ እግዚአብሔር ቃል የማትናገር ከሆነ ልብን ያስዳል። ለቅ ነገር ሲመጣም እንደ እግዚአብሔር ቃል ደካማው ብርቱ ነኝ ይላል። የለም ሲል አለኝ ይበዛለኛል። ትሞታለህ ሲል አልሞትም በሕይወት እኖራለሁ። አለኝ ይበዛለኛል። ኃይል በሚሰጠኝ በክርስቶስ ሁሉን ይችላል። በቃ የለም ሲል አለኝ ነኝ። ክርስቶስ ድሃ ነው፣ እኔ ሀብታም ነኝ። አለኝ ነኝ ሀብታም አም ፕሮስፐር። ፓስተር ተስፋ የለኝም ሊል ነው? አለኝ የለኝ ማያቀ ተፋትቻለሁ ከእሱ ጋር አለኝ ነኝ። የምን ችግር ማውራት ነው? አንደበት ሞትና ህይወት አለ አልኩ። የሚወዷት ፍሬውን ይበላሉ። ሞት አለ፣ ህይወት አለ። እግዚአብሔር ምረጡ ነው ያላቸው እስራኤሎችን። እነሱ ግን ሞትን መረጡ። ከዛ ምን መስልሃል? የወጡት እኮ ከ3 ሚሊዮን ህዝብ በላይ ነው። እንዳለ የአሞራራት ሆኑ ምድረ በዳ ላይ። ለምን? አንደበታቸው። ኢያሱና ካሌብ ግን እንገባለን እግዚአብሔር ብሏል፣ ከእግዚአብሔር ጋር ተስማሙ። ከዛ ከ20 ዓመት በታች ነው የገቡ። ሌላ አለቀ ምድረ በዳ ላይ። በቃ የአሞራራት ሆኑ። በቃ ተፋ። እግዚአብሔር ወደ ረፍት ያገቡ ብሎ ማለ። በቃ እስከ መቼ ያምን? ምክንያቱም እምነት ነው። እምነት ያለው እንዳትረሳ ልብ ላይ ነው እምነት። አንደበት ትክክል ካልሆነ ህይወት ነው ልብ። እምነት ራሱ ዲስትሮ ያደረገ እምነት አይሰራም። እምነታቸው አይሰራም። አንደበት ትክክል አሁን እምነት አይሰራም። እምነት ልፍስፍስ ይሆናል። ፍቅር ራሱ ልፍስፍስ ይሆናል። ህይወት ያለው ለዚህ ነው። ህይወት አለ ምን አለ? አንደበት እንጠብቃለሁ። የህይወት መውጫ ልብ ነው። ልብን ጠብቅ፣ የህይወት መውጫ እዛ ነው። ልብ ውስጥ ነው ያለው ህይወት። ህይወት አሁን ልብ ይወሰድ። እምነት ህይወት ነው። ፍቅር ህይወት ነው። ሰላም ህይወት ነው። ይሄ በቃ የመንፈስ ፍሬ ህይወት ነው። እኔ ውስጥ ነው ያለው። አሁን እግዚአብሔር ኒስቶ ያደረገው ልቤ ውስጥ ነው። ወደ ጌታ ስትመጣ ይሄን ሁሉ ልብ ውስጥ ይጨምርልሃል። እግዚአብሔር ይሰጣል። ግን ልብን ስትሰጠው ነዋ። ልብን ካልሰጠው ግን አያደርግልህም። 4 ነጥብ አደርግልሃለሁ።
ልብሽን ብቻ መስጠት ጌታው ልብን ስጠ ልብና እየመራ ያለው ልብን የሚመራው ተንኮል እንድሰራ የሚያደርግ ልብ ነው እንደገና ደግሞ ሰው የሚያስበው ይሆናል አሰማኒቲ ሰው በልቡ እንዳሰበው ነው ልብ እንዳሰበው አልኩኮ ሰይጣን የወደቀው በትዕቢቱ ነው እኔ እኔ ሲል አንከ ባለለው እግዚአብሔር አሁን ረግጠው ዘንድ ስልጣን ሰጠ ሰይጣን ያለው ከእግሬ በታች ነው ያለው ረግጠዋለሁ ሂዝ አንደር ማይ ፊት ነው አየ ሰይጣን የወደቀው የመላእክት በላይ እኮ ነው ልቡ ነው አሳይሃለሁ አትቁጥሩ ለተላ ምን ያህል የሰው ልብ ክፉ እንደሆነ ክፉ እንደሆነ ክፉ እንደሆነ ተንኮለኛ እንደሆነ ቁጥሩ ተላ አስተምራለሁ አየ ልብ ላይ ነው ሁሉ ነገር አለ እግዚአብሔር የሚያው ልባችሁ ነው ሰው የሚያው ውጭ አይቶ ነው የሚፈርድብህ እሷ እኮ ይላል ውጭውን እያየ ምናምን እግዚአብሔር ግን ልብ ነው የሚያው ሰው ወቀ ውጭ አይቶ ነው የሚፈርድብህ የውጭ የውጭ ምናምን እያየ ምናምን ተሳስተሃል እግዚአብሔር እኔን የሚያይ ልቤን ነው የሚያይ እዚህ ሳገለግል የሚያው ልቤን ወጥቼ ሳገለግል የሚያው ልቤን ምን መስላላ በላህም ልቡን አይደለ እንዳይ ለምን አይኑን ከፈተለት ለምን አያይቶ አፋን ከፈተ አይኑ ለምን ከፈተ ልቡን አይቶ ነው ልቡ አየ በቃ ገንዘብ ወረደለለው እኮ ከበላ አያ ልብ ነው እግዚአብሔር የሚያስ ታገለግል ልብን ነው የሚያው የነፍሳት ጥማት አለ ለነፍሳት ነው ምትሮጠው እያገሩ ስትሄድ ነፍሳት ላይ ነው ፎከስ የምታረገው ልብ እንደዛ ነው ወይስ ብር ነው ውጭ አገልግሎት ብር ላይ ነው ተመሰረተው ብር ነው ወጥቼ ምና ብር አገኛለሁ ነው ልብን እግዚአብሔር ያውቃል እግዚአብሔር ልብን ነው የሚያውቀው ሰው አልኩ ውጭ ነው እግዚአብሔር ልብ ያ ልብ መሰረት ነው አሜን ስለዚህ ቁጥር አንድ ይበቃኛ አትን ቁጥር ሁለት ይሄዳል እና ኢየሱስ ጌታ ነው ዛሬ ያለውሰክ ልብን ያርሰጠ ቀደም ነገርኩ ምሳሌ 23 ላይ ለጄ ሆይ ልብን ስጠኝ ያለ ነበር ሌላ ፈልግ እግዚአብሔር ልብን ስሰጠው ፓስተር ተስፋዬ ኦ ኢየሱስ ጌታ እድሜው ረዘመ ስንት ጓደኞቻችን አጣናል ከልብ ልንገር ስንት በቃ ስንት አንዱ ነበር በቃ ስንት ቀና ተኩሶብኝ ብዙ አምጫለሁ ሊገሉኝ ምናምን ብዙ ነገር ምናምን ግን እግዚአብሔርን ያስመለጠኝ በቃ ልብን አገኘ ኢየሱስ ከዛው ልብን ለወጠ በቃ ልብን እግዚአብሔር ልብን ቀየረ ከዛ ወንጌል ሰባኪ አደረገኝ ጉድ ኒውስ ማውራ ምናምን ችግርን የሚያወራ ሰው ጉድ ኒውስ የማወራ ምናምን የኢያሱና የካሌብ ወንድም አደረገኝ የነዛ ያስሩ አይደለም አልኩ እኮ መስማት ያለብህ የኢያሱና የካሌብ ነው ኒውስ ነው እንጂ የነዛ ያስሩን አይደለም መስማት ያለብህ አበሻው ማለም ቀጥተው ልበር ምን ልበር ዳዳ የኢያሱና የካሌብን ጉድ ኒውስ መስማት ያለብህ ኒውስ መስማት ያለብህ ያስሩን አይደለም ደንዳና ወለብን ነነነና አባቴ በጣም አባቴ ወዘው ላሰማጆ እንደ መሰለኝ የፓስተር ዳኒን የታይባርከው በጣም ነው እንወደድ እና እንዴት ቀየረው አለ ወገኔ ፍቅሩ መጣና አሸነፈኛል ይሄ ፍቅር ያሸንፋል ከልብህ ልንገር ታለቅሳለህ ምንድነው የሚያለቅሱ እንደዚህ ጴንጦች ፍቅሩ እንጂ አዝነው አይደለም ያስለቅሳል አለ እግዚአብሔር ፍቅር እኔ እንዴት ወደድከኝ እኔ ማን ነኝ ትላል እረኛው ንጉስ ያረጋል እሱ ምን ይመስላል እኔ እረኛው ዳዊት እኮ ቢገረበው የፍቅር ነው በቃ እግዚአብሔር ፍቅር ወገን ያስለቅሳል እግዚአብሔር ፍቅር እንድትለወጥ ያረጋል አይ ልብ ላይ ነው የሚፈሰው ህይወት ያለው ልብ ላይ ነው ፍቅር ያለው ልብ ላይ ነው አምሮ ላይ አይደለም አምሮ ላይ አይደለም ስትጸልይ እንኳን በመንፈስ ስትጸልይ አምሮ አንፍርትፉን ነው ምንም አምሮ ዜሮ ነው ስለዚህ ወገኖቼ ዛሬ ልብን ስጥ በሬዲዮ ላይ መስማ አጭር ጸሎት ነው ጸልየው ጌታ ይወድሃል ና ወደ ኢየሱስ ነይ ወደ ኢየሱስ ልብሽን ስጪው ግደል እስኪ ልብሽን ስጪውና ኢየሱስን እየው ከዛ የሚሰጥሽ ሰላም አምሮን የሚያፈ እግዚአብሔር ሰላም ተኝተህ ማታውቅ ትተኛለህ በቃ ደስ ብሎ ማታውቅ ደስ ይላል እግዚአብሔር የሚፈልግህ ደስ ይበልላ በቃ ደስታን ይሞላል ትዘምራለህ በለስ ባፈራ ከብቶች በጋጣ በሩ እኔ በእግዚአብሔር ደስ ይለኛል ምንም ነገር ባይኖር በዚህ ደስታ ትጠግባለህ ትተኛለህ ሰላም እንቅልፍ ትተኛለህ በቃ ይሄ ህይወት ነው ጌታ ኢየሱስ ህይወት ነው ቅመሹ ኢየሱስን ናብዩ አስገብ ልብሽ ላይ አስገብ ልብሽ ላይ ስንት ነገር አስገብ ተሻለ ዋጋ የመከፈል ሰይቶ ምታይ እንደዚህ አንቺ ስንት ነገር አይደል ልብሽ ላይ ገብቶ ስንት ጉድ ምናል ስንት በቃ የሚያሳዝን ነገር ይሆን ያጭበረበሩ ወንዱ በዚህ ፌስቡክ ላይ የመጣ በኔትወርክ ላይ በሶሻል ሚዲያም ላይ ያጭበረበሩ ሰይቶች አብሶ ባለ ባለቱ ነገሮች ያጭበረበሩ ምናል ስንት ልብ የሚሰብሩ ስንት ክፋት የሰው ልብ ክፉ ነው ተንኮለኛ እጅግ እኮ ክፉ ነው የሚለው እግዚአብሔር ግን ልብና ኩላሊት መረመረ ለእያንዳንዱ ለየስራው ሰጣለዋል
ይህን አቲክ ቁጥር ሁለት እመጣለሁ። አጭር ጸሎት ከኔ ጋር ወስን፣ ገነፍሰነ ወሰን ወስን። ጌታ ሆይ ግባ በለው፣ ስጭው ልብሽን። እዚህ ላይ ግባ በለው፣ ይግባልሽ ኢየሱስ አሜን። እዚህ ከገባ ልብን ፓስተር ተስፋዬን ያዘው። እድሜ ረዘመ እኮ ነው የምልህ፣ ገና 120 ዓመት ነው የምኖረው ፓስተር ተስፋዬ። አጭር እድሜ አልሞት ምን አሊቭ ሎንግ ላይፍ ኢየሱስ ካልመጣ ማለት ነው። አየ ገባ ኢየሱስ። ሲገባ ቀየረኝ፣ ቀየረ አመለካከትን፣ ይቀይራል ንግግርን ይቀይርላል። አየ ለጴንጤው ነግር ያለው ማንም የሚናገር እንደ እግዚአብሔር ቃል ይናገር። ልባችሁ ይጠበቃል። እንደ ቃሉ ስትናገር ልብ ይጠበቃል። ነገር ሲመጣብ እንደ ቃሉ፣ ሁኔታ ሲመጣ እንደ ቃሉ፣ ማንኛውም ነገር ሲመጣ እንደ ቃሉ መናገር። ስፒክ ዘ ለመሰለ ቃሉ ያመጣልሃል። የጴጥሮስን መረብ ከሞላ መረብሽን ይሞላል ይሻል። ቃሉ መልስ ያመጣልሃል። ቃሉ መልስ ያ ዳዊት ዘላለም እንደ ቃሉ እኮ ነው። በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ፣ አንገትን እቆርጣለሁ። አንድ ድንጋይ ወርውሮ ያ ቃል ምን ያ ድንጋይ ማኑ ቃሉ ነው። የእግዚአብሔር ቃል ኢየሱስ ማለት ቃሉና ኢየሱስ አንድ ነው። አትላይ ቃሉ ስታነቡ ኢየሱስ ነው። አይ እንደ ቃሉ ስትናገር ልብ ይጠበቃል። ሌላ በፍጹም ድካም ማውራት አቁም። የለኝንም አቁም፣ አለኝ ይበዛልኛል። አምላኬ እንደባለጠግ የሚያስፈልገኝ ይሞላል። ጳውሎስ እስር ቤት ሆኖ የሚፎክረው ቼኪንግ የለው ሴቪንግ የለው። ዛሬ ስንት አበሻው ኖሮት የለኝም የተሞላው የለኝም የለኝ የለኝ በቃ በዛ ተሞልቷል አበሻው በብዛት። ከልብ ልንገር አለኝ ይበዛልኛል። አለኝ ያቺ ልጇ ሞቶ ደህና ነው። እዛ ሁለተኛ ነገሥት አራት ላይ ልጇ እኮ ሞቷል፣ ደህና ነው። ደህና ነው ስትል ደህና ሆነላል። ግን እሷ ሀዘነት ዋይ ዋይ አፈር በላ ወይ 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 ብትል ጎድፈላ ልጇ ሞቶ ግን እሷ ግን ሰገነት ላስቀምጣው ኤልሳ የሚያርፍበት ቦታ ለባሏ እንኳን ደህና ነው ያለችው። ከዛ አነሳላት ልጇ። ይሄ አንደበታችሁ ልባችሁ እንዲጠበቅ ያደርጋል። አንደበታችሁ ካልተስተካከለ ኢንተግሪቲ ይኑረው እንጂ ቃላችሁ በዚህ አረጋለሁ ካላችሁ አድርጎ እደውላለሁ ካል ደውል ካለ ደውለ ሶሪ ሶሪ ይቅርታ አድርግልኝ ስላልተመቸኝ እንዲህ ብዬ ነበር። አየ ከቃል ብዛት ኃጢአት አይጠፋም ይላል እግዚአብሔር ቃል። ስለዚህ ቃላችሁ ዲስትሮይ ያደርጋል ልባችሁ ላይ ያለው ነገር። በቃ ፍቅራችሁ ይቀዘቅዛል። አየ ፍቅር ከቀዘቀዘ ጉድፈላ። ለምንድን የቀዘቀዘው? አንደበትህ አንደበትን ያቀዘቀዘው አመፅ በስቷል። አሁን አመፅ በስቷል። ስንት ሐሰተኛ ነቢያቶች ይመጣሉ አለ ጌታ። የብዙዎች ፍቅር ይቀዝንሳል አለ። ብዙ ሐሰተኛ ነቢያቶች ተነስተዋል በዓለም ላይ። እነዚህ ደግሞ ይገለጣል። ቢመለሱ ተመለስ ነው የምልህ። መመለስ አለብህ። መመለስ በኋላ ነገር እንዳይዘጋብህ ከተዘጋብ ጉድ ይፈላባ። አየ ምክንያቱም መመለስ አለብ። አሜን። አጭር ጸሎት ከኔ ጋር ኢየሱስ ያድናል። አሜን። እጭ ጌታ ወይ ጌታ ግባ በለው ልቤን እሰጣለሁ። ምንድን ነው የምትለን ፓስተርዬ? ልብሽን ልብሽን። ሌላ ምን ምንድን ነው የምትለው? ብራችንስ? አይፈልግም። ያንተን ብር አይፈልግም። እንዴ ሀብታችንስ? አይፈልግም። ማን ሰጠሱን ሀብት? ጉልበት ሰጥቶ አይደለ ሰበሰበው። እንደውስ አንድ ቀን አልጋው የያዝና እኔ ላለ ወንጌል ሳስተምር አልጋው እምቢ እንዳይልለዋል። አልጋው ከያዘ የእሮ የምነቃ ፓስተር ባለስልጣን አለ። ስልጣን ለምን አትሆንም? አልጋው ይዘሃል እንዴ? ጦር አለኝ እኮ። ቆጭ በል አልጋ ይትሄዳል ይላል። አልጋው ራሱ ይተባበረ መንቀሳቀስ ያቅታል። ይሄ ስጋ እኮ ምንም ያለ እሱ ኃይል አትችልም። ያለ እግዚአብሔር ኃይል ሰው በኃይሉ አበረታም አለች። አየህ ኢየሱስ ጌታ ነው። ደካማነ ስለ ብርቱ ላይ ይጥላል። እንደግዚአብሔር ቃሉ ትናገራል። አሜን። አጭር ጸሎት አጭር ጸሎት። እኔ የምጽለው ጮክ በልና አላህም በእምነት ነው የማደርገው። ሬዲዮ ላይም ስላለ ሬዲዮም ያላችሁ ሰዎች በሬዲዮን ውስጥ በሚሄድ ማት ቦታ ይሄዳል። ይሄ በቃ ቼቼ እንትን ሁሉ ቦታ ይሰራጫል። ሁሉ ቦታ ይሄዳል። ኔትወርክ ላይ ውርር ነው ያደረገችው ቼ እምነት ካል ሁሉ ነገር የምትሆነው እና ስለዚህ አጭር ጸሎት ጸልያለሁ። ምንድነው የምትለን ፓስተር? ምን እንስጥ? ልብሽን ልብህን በቃ እንደ ልብ ስጠው። እንካ ጌታውን ልቤን በ በቃ አንተ ግዛው፣ ንጉሴ ይሁን በለው፣ ሹሚው በልቤ ላይ ጌታ ሁን። እኔ በቃ ውስጤ እንትን እያለ ጌታ ሁን አንተ። ስንት ጌታ ሆኗል። ስንት አልኩ እኮ ዘር ውስጥ ተቀብለ ይሁን እንዲህ አይነት ችግር፣ እንዲህ አይነት ደም፣ እንዲህ አይነት የሚያሳዝን የሚያስለቅሰን ያስለቀሰን በጣም የሚያሳዝን እናቶች ልባቸው ቆሰለ፣ ልጆቻቸውን አጡ። ምን ይመስላችኋል? እንዴት አታስተውሉም? ለምን አታስተውሉም? ምን ነው ወደ ማስተዋል እግዚአብሔር መለሳችሁ እንጂ አንተ አገር ነው የሚያስፈልግህ? ምንድን ነው
ምን አገር ነው የሚሻለው? ህይወት ነው የሚሻለው? የቱ ነው የሚሻለው? አጥንት የሚከስከስ ደም ያለ አረ ተቶ ግድ የለም ግድ የለም። አንተ ህይወት ነው የሚሻለ፣ ህይወት ነው የሚሻለ፣ ህይወት አይደለም። አንተ ጥለው ትሄዳለህ፣ እሱን ጥለው ትሄዳለህ። ከዛ ስትሄድ የት ነው የምትሄደው? ኢየሱስ ጋር ነው የምትሄድ። ጌታ ስፍራ እያዘጋጀውላችሁ ነው አለ። ተመልሼ መጥቼ ወስዳቸዋለሁ አለ። እሱ የሚያዘጋጅን ስፍራ ብትገባ ይሻላል። ፎሬቨር የምትቀመጥበት እዛ ሄደ። ኦሮሞይት አለ፣ ትግሬት አለ። ዛዛ ከዛ አስገባ እሱ ነው አክ እንደዛ ብሎ ነገር የለም። የለም ኦሮሞ ትግሬ የለም እዛ፣ አማራ የለም፣ ነጭ የለ፣ ጥቁር የለም፣ የለም እዛ። እንዲህ ብሎ ነገር የለም። እንዲያነ ኮተት የለም፣ የለም እዛ ያለ ከአራቱ ሽማግሌዎች ጋር አምስተኛ ሆነ ማመለክ ነው። ነጭ የለ፣ ጥቁር የለ፣ ምን የለ። እንደ መላእክት ሆነ ታገለግላል። የሱ ግን ውጣ፣ ከዚህ ውጣ። የምድራዊ ነገር ያዘ። የእግዚአብሔር ቃል ሲናገር በላይ ያለውን አስቡ እንጂ በምድር ያለውን አለ ሞታቸዋል ይላል። ሞታ በላይ ያለውን አስብ ነው የሚለው። ስለዚህ አጭር ጸሎት ከኔ ጋር ጮክ በይና ጌታን ተቀበል። ዮሐንስ 1 11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉ። ለተቀበሉታል፣ በስሙ ላመኑ የእግዚአብሔር ልጅ ስልጣን ምንድን ነው? በምንድን ነው የምትቀበለው? ልብ በልብ ነው የምትቀበለው ኢየሱስን፣ በአእምሮ አይደለም፣ በልብ ጌታን ተቀበለው። ግባ በለው ኢየሱስ እቀበላለሁ፣ ዛሬ ልብ ላይ ንጉሱን በለው፣ ጌታውን በለው። አጭር ጸሎት ምጸልዩ፣ ብዙ አልጸለም፣ መንቀጥቀጥ ምናምን የለም። አጭር ጸሎት ጌታ ወይ ስትለው ይገባል። ሬዲ እንጸልይ። ሬዲ ሬዲ ሬዲዮ ላይ ሬዲዮ ላይ ሬዲ ናችሁ? ሬዲዮን አዎ እያሉኝ ነው። ሬዲዮ ሬዲ ላይ ሬዲ የሚሄድበት ቦታ ሬዲ ነ ፌስቡክ ላይ ዩቱብ ላይ ሬዲ ዋትሳፕ ላይ ኢሞ ላይ ወና ቫይበር ሁሉ ላይ ሁሉ ላይ ኢየሱስ ያድናል፣ ኢየሱስ ያድናል። አጭር ጸሎት ኢሞ ላይ ሁሉ ነገር እኔ የምጸልው ጮክ ብለን ጸልይ። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደም እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ። በኢየሱስ ስም አሜን። አምናሃለሁ፣ እቀበልሃለሁ። በምን የተቀበልከው? በልብህ። ከዛ ከእውነት ልብ ከተቀበልከኝ ጌታ ጌታ ተቀበላል። ወልካም አምናሃለሁ፣ እቀበላለሁ። ኃጢአትን ተናዘዝ፣ ጌታን ተቀበልክ። ቅድም ለተቀበሉታል፣ ልብህ ከተቀበለው ኢየሱስን ተቀብላል። ከዛ አሁን የመጀመሪያ ስራ ዮሐንስ ወንጌል ማንበብ ትጀምራል። ሁለተኛ እችን አምር፣ ሶስተኛ ይሄ ፌስቡክ ምናምን ዩቱብ ምናምን ኖ ሬዲዮ ቸርች አይደለም። ቸርች ተጀምሯል። ሂዱ፣ በአካባቢዎች ሂዱ። ቸርች አለ፣ ፓስተር ጌታን ተቀብያለሁ፣ እዛ ደህንነት ያሰምራል፣ ደቀ መዝሙር። እኔ ጋር ያለ ቸርች የለም ካል ፓስተር ተስፋ ያለማ ዩቱብ ላይ ግባና ሰባት ክፍል ደቀ መዝሙራት በጣም እሱ እንደው ደቀ መዝሙር ያልተማራችሁ ትምህርት ግቡ፣ ወደ ውስጥ ግቡና ተማሩ። ያስተማርኩታል ኃይለኛ ደቀ መዝሙር ምን ማለት እንደሆነ። ደቀ መዝሙር ጌታም ደቀ መዝሙር አድርጉልኝ ነው ያለው ጌታ። ከዛ ሌላ ደግሞ ሬዲዮን አለ ፓስተር ተስፋ ያለማየሁ ፌስቡክ ላይ ኮንታክት ውስጥ ሊንክ አለ። ወርድ ኦፊስ ክሊክ ስታደርጉት እኔ ዌብሳይት ውስጥ ይከታችኋል ማለት ነው። ሆምፔጁ ላይ ሬዲዮን አለ። ሚዲያ ከገባችሁ ማት አለ። ማት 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 ፓስተር ተስፋ እንደዚህ ነበር የተላላችሁ እዛ ላይ ስታዩኝ ብዙ ያስተማርኳቸው እዛ ላይ እና ኢየሱስ ጌታ ነው። ዛሬ በኢየሱስም እግዚአብሔር አመሰገነ። ዛሬ ልቡ በኢየሱስም ዛሬ የታመመ ይፈውስ። በጌታ በኢየሱስ ስም ልብ ይጠጋል። ማንኛውም ቁስል ይፈውስ። እግዚአብሔር በኢየሱስ ስም ልብ ይፈውስ። ጌታ ሆይ ልባችሁን ጠብቁ ብላል። አጥብቃችሁ ጠብቁ፣ የህይወት መውጫ ከእርሱ ነው ብላል። ዛሬ በኢየሱስ ስም ጌታ ሆይ ይህ ትምህርት ሰዎች ለህይወታቸው ስለለወጠ ዛሬም ስለተቀበሉ ሰዎች እናመሰግናለን። በሬዲዮ በሁሉ ስፍራ ከፍ ከበር ስም ይባረግ። ይሄ ቃል ፍሬ ያፍራ። እግዚአብሔር ደግሞ ምድራችን ላይ ስለተጀመረው ይሄ እዚህም ደግሞ ጻድቅ ሬን ስለሚያደርግ ጌታው ኮንግረስ ስለተቀየረ ደስትኒ ስለተቀየረ እግዚአብሔር እናመሰግናለን። ክብር ሁሉ ለአንተ ይሁን። ጻድቃን በበዙ ጊዜ ህዝብ ደስ ይሏል ብለሃል። ጻድቃን ስለሚበዙልን እናመሰግናለን። ከፍ ከበር ስም ይባረክ በኢየሱስም አሜን። ኢየሱስ ጌታ ነው። ሴጣን ሌባ ነው። ፓስተር ተስፋ ያለማ ዩቱብ ላይ ተስፋ ያለማ ፌስቡክ ላይ አቲንክ ማክሰኞ እንገናኝ። ቁጥር ሁለት አስተምራለሁ እና ኢየሱስ ግን ምን አለ? አጥብቀን ልብን ጠብቅ፣ የህይወት መውጫ ከእርሱ ነው አለ። ማን ነው የሚጠብቀው? እግዚአብሔር ነው። እኔ የሚጠብቀው ልብ የሚጠብቀው ልብ ፍጹም አሜን። ስለዚህ ኢየሱስ ጌታ ነው። ሴጣን ሌባ ነው። ጸጋ ይብዛላችሁ። ተባረኩ እና አይ ቲንክ ኦልሬዲ ኦልሬዲ ዩ አር ብለስ ተባረኩ ማለት ዩ አር ብለስ ብለስ ነሽ ብለስ ነህ። አሜን። ታንክ ዩ መንፈስ ቅዱስ እናመሰግናለን። ስለ ሁሉ ተባረክ። አይ ቲንክ ሬዲዮ ላይ ኢየሱስ ጌታ ነው ሴጣን ሌባ ነው። ጸጋ ብዙ ይበልላችሁ። ታንክ ዩ እግዚአብሔር መንፈስ ታንክ ዩ አባባ እናመሰግናለን። ክብር ምስጋና ለተ ጸጋ ይብዛላችሁ።
አቲንክ ማክሰኞ ዕለት እንገናኝ። ቁጥር ሁለት አስተምራለሁ፣ ኢየሱስ ጌታ ነው፣ ሴጣን ሌባ ነው። ልባችሁን ጠብቁ፣ ልብሽን ጠብቂ። ለብዙ ነገር እንዳስ ቶሎ እንዳስጭ ልብሽን ለወንድም ስታዩ ቶሎ ልብሽን አትክፈች። እንደው በተፈጥሮ ለመሆኑ ወንድም አትክፈ፣ ቶሎ ትጎዳለህ፣ በኋላ ታለቅሳለህ። በኋላ ቶሎ አብዙ፣ ቶሎ አትስጭ። ያን ሰውዬ ማንነቱን እስክታውቂ ድረስ የት ቦታ እንዳለ እስክታገኝ ድረስ ልብሽን አትስጭ። አሜን። እና ኢየሱስ ጌታ ነው፣ ሴጣን ሌባ ነው። ጸጋ ይብዛላችሁ። ማክሰኞ እንገናኝ እና ኢየሱስ ጌታ ነው። መልካም ለምት